እውነቴን እኮ ነው የምልህ፣ ብዙ ችግሮች የሉ እንደ ቢዝነስ ኢንቲቲ አያዩንም ሰዎች ውጭ ያሉት። እንዲህ የሚያዩን ከሆነ ዝም ብሎ ማለቱ ያዋጣል ወይ? የግል ጉዳይ ቢሆን መናገር አያስፈልግም። በአደባባይ የሚሆን የቤተ ክርስቲያን ጉዳይ ከሆነ ዝም ማለቱስ መፍትሄ ነው ወይ? እንቅፋት አይሆንም ወይ? እናንተ አሁን ለወንጌል እንቅፋት ይሆናል የምትሉት የተሳሳተው ነገር ይሄ ተሳስቷል ስለተባለ፣ አረ ተው ለወንጌል እንቅፋት ይሆናል ይሄ ብላችሁ መንፈስ የለበትም እንዲህ አይነት ነገር ብላችሁ ነው የምትናገሩት። ይሄ እናንተ እንግዲህ ለወንጌል ቀንታችሁ ነው የሚሆነው፣ እኔ በቅንነት ስረዳችሁ። ግን ለወንጌል ስትቀኑ በዛኛው አቅጣጫ ደግሞ አትቀኑም። የኢየሱስ ወንጌል መነገጃ ነው፣ መሸጫ ነው፣ ማፌዣ ሆኗል። ከምንጣፍ ገንዘብ እናወጣለን ይላሉ፣ ዘይት ይሸጣሉ፣ እንትን ይላሉ። የቢዝነስ ቦታ ነው ሲባልስ እሱስ ማን ይናገር? ዝም ይባል ወይ? እኔ አንድን አገልጋይ ብተቸው በአንድ ሳይድ ያየሁትን ችግር ነው እንጂ ሰውየውን አውጥቼ ለመጣልም አይደለም። ጥላቻ ስላለብኝ ወይንም ደግሞ ሱስ ስላለብኝ ስለማልወደው አይደለም። ግን ዝም ብለውስ መፍትሄ ነው ወይ? በዛስ አቅጣጫ የወንጌል እንቅፋት አይኖርም ወይ? ስለዚህ ሞቲቫቸውን እዚህ የሚናገሩ ሰዎችን የተናገሩትን ብቻ ሳይሆን ሞቲቫቸውን መለካት መመርመር አስፈላጊ ነው ብዬ አስባለሁ። ቱማች ሆኖ ሄዶ ሊሆን ይችላል። ከሚገባው በላይ ከሄደ ደግሞ ቀስ ብለ ማቅናት ነው። ይህንን ወስደ ደግሞ መንፈስ የለባቸውም ከማለት ጋር ምንም የሚያገናኘው ነገር የለም። ምንም ምንም የሚያገናኘው ነገር የለም። አንተም ይሄ ነገር ልክ አይደለም ብለ ብትተች ነው እንጂ የሚሻለው። መንፈስ የለውም ይሄ በስጋ ነው እሱ እንደሱ አይሆንም ወንድምዬ። እና ይህንን ልል ነው የእኔ እይታ ነው። እኔ በተናገርኩበት መንገድ ሚስቱ የሉም አላልኩ። ሰው ናቸው፣ አገልጋዮች ሰው ናቸው። ይስታሉ፣ ይሳሳታሉ፣ ይሳሳታሉ። ኦኬ፣ ለምሳሌ የተለያየ የአካሄድ ችግር ያለባቸው ሰዎች ሊኖሩ ይችላሉ። አሁን አንተ ከጠቀስከውም አንጻር የተለያየ ገንዘብ ከምንጣፍ ስር እናወጣለን ምናምን፣ እንደዚህ አይነቱን ድብ እናደርገው፣ ይውቀጡት፣ ይበሉት። አልመለስ ካለ ይባል፣ ይበሉት። ግን በትክክል አሁን ለምሳሌ እሺ፣ ማበረታታትስ ስለምንድን ነው እንደዚህ ትችት ብቻ? ለምሳሌ ዘይትስ የሚሸጠው ዘይት የሚሸጠውንስ እዩ ጩፋንስ እዩ ጩፋን ያ ከምንጣፍ ስር ገንዘብ የሚያስቀምጠውን ይውቀጡት ይበሉት አልክ። ዘይት ሻጩት እዩ ጩፋው ሌባውስ? እሱ እንግዲህ እኔ እሱ እስካሁን አላየሁም። እስካሁን ሌብነቱን ችግሩን አላየሁም። ያላየኸው ዘይት ሲሸጥ አላየም? ኖ ሌብነቱን መሸጡ ምናምን ሙሉ ወንጌል ቤተክርስቲያን ወተት አልሸጥንም፣ ዳቦ አጫርተን አልሸጥንም። የቱ ጋር የሸጠችው ሙሉ ወንጌል ለፈውስ ይሆናል ብላ? ሙሉ ወንጌል ለምንም ይሁን ለምንም ይሁን እኔ ሙሉ ወንጌል ቤተክርስቲያን ነው ያደግኩት። ዳቦ አጫርተን ሽጠናል። ለህንፃ ማሰሪያ የተባለ የቱ ጋ ነው? ለህንፃ ማሰሪያ ተጫርቶ ማለት ነው? አዎ፣ ለህንፃ ማሰሪያ ተብሎ ወተት አጫርተናል። ይሄ እኮ ጫረት አይደለም፣ አኖይንቲንግ ኦይል ተብሎ ብትቀቡት መርገም ይሰበርላችኋል፣ ቤታችሁ ሲሳይ በሲሳይ ይሆናል ብሎ ነው የሸጠው። ኖ እንደዛ ማለቱን አላውቅም። ለአሁን እኔ ያላየሁትን ነገር አለ። ዘይት ሸጥ ታውቃለህ አታውቅም? በደንብ አውቃለሁ። ዘይት እንደሚሸጥ ምናምን አውቃለሁ። እንደሚሸጥ ታውቃለህ አታውቅም? እንደሚሸጥ አውቃለሁ አልኩ። በጣም እንደሚሸጥ አውቃለሁ። ሸጥ እንደነበር እነ እስራኤል ዳንሳ ሲሸጡ እንደነበረ ታውቃለህ? አረ አውቃለሁ። ይህንን ሳላውቅ አልቀረውም ኤርሚ። አውቃለሁ። እሺ በቃ ይህንን ልበል። እዩ ጩፋ ዘይት ይሸጣል። ይለ እዩ ጩፋ ዘይት ይሸጣል። እስራኤል ዳንሳ ዘይት ይሸጣል። ስህተት ነው አደለ? አንተ ስህተት ነው የምትለው። አንተ ለአንተ ስህተት አደለም? ቆይሻ እኔ አሁን አንድ ጥያቄ ልጠይቅ፣ ማለት አንድ ነገር ለአንተ ስህተት ነው ስህተት አይደለም? አለ ሰለም ምን ማረጉ? ዘይት መሸጡ መሸጡ ነው ስህተት አይደለም? ዘይት መሸጡ ልክ ነው፣ በደንብ አድርጎ ልክ ነው። ምንድነው ልክ ነው ማለት? ትክክል ነው። ዘይት መሸጡ በጣም መጽሐፍ ቅዱሳዊ መረጃ ስጠን። ብዙ ነገሮች አሉ ቸርች ውስጥ የምናደርጋቸው መጽሐፍ ቅዱሳዊ መረጃ። ሌላውን ተወና እሱንም ደግሞ ልክ የኛውን ጥንፍፍ አድርገህ
ከአጎረስከን በኋላ የሚዋጥ ከሆነ እንውጥልህና የማይዋጥ ከሆነ እንተፋልህና ከዛ ደግሞ ወደሚቀጥለው ትሄዳለህ። መጽሐፍ ቅዱሳዊ መረጃ ስጠን። ዘይት መሸጥ ትክክል ነው ብላ መጽሐፍ ቅዱሳዊ መረጃው የትኛው ሽጡ አገልግሎት ጋር የትኛው ሽጡ አገልግሎት ብሎ በዘይት እንዲጸልዩ በዘይት እንዲጸልዩ ለታመሙ በዘይት እንዲጸልዩ መጽሐፍ ቅዱሳችን በደንብ ይናገራል። እሱን ለእኛ አትነግረንም። አሁን ዘይት ሽያጩ መጽሐፍ ቅዱሳዊ ነው ብለናል። የቱ ጋር የትኛው አገልጋይ ነው የሸጠው? እኔ ሽያጩ አይደለም ያልኩት፣ ይኸውልህ ዘይት መሸጡ በቃ ልክ ነው። ምክንያቱም ዘይቱን ሽጦ እንደምታየው የሚያምር ዘይት መሸጡ ቤት ልክ ነው አስገጠመ፣ እያልከን የሚያምር እንደገና ደግሞ አዳራሽ ይኸውልህ፣ ስማ ከሰራ፣ ስማ፣ ዘይት መሸጡ የሚያምር ልክ አዳራሽ ካልከን እንደገና ደግሞ አላልኩም ብላት በደን ዘይት መሸጡ ልክ ከሆነ የእዩ ጩፋ የሚሆን የሌሎቹ ዘይት መሸጥ ልክ ከሆነ ልክ የሆነበት በየትኛው የመጽሐፍ ቅዱስ ሚዛን ነው? ጥቅሱን ከነመረጃው ጭምር ወይ ደግሞ ከኛ በፊት የነበሩ አገልጋዮች አሉ አይደል? የክርስቶስ አብያተ ክርስቲያናት ላይ የሚያገለግሉ በእነሱ ዘንድ የተደረገውን አንድ ለዋቢ እንጥራለን። መጽሐፍ ቅዱስ ላይ እኮ አልኩ ኤርሚ፣ የሸጠ ሰው የሸጠ አገልጋይ የለም። እኛም አሁን በዚችኛዋ ቤተክርስቲያን ላይ መጽሐፍ ቅዱስ ላይ ያልተጻፈ ነገር ግን የሸጠ አገልጋይ የለም። እሺ፣ የምናደርጋቸው ምናልባት እነሱ እንደኛ ስላላወቁ ሊሆኑ ይችላል ያልሸጡት። እሺ፣ ታዲያ መጽሐፍ ቅዱስ ላይ የሸጠ ሰው ከሌለ፣ የሸጠ አገልጋይ ከሌለ እንድንሸጥስ የሚያበረታታ ጥቅስ አለ? የሚያስተምር ጥቅስ አለ? መቼም ሰው ከሌለ ጥቅሱ ግን አለ አይደል? መጽሐፍ ቅዱሳዊ መሆን አለበት። ልክ ነው። በዘይት ስለመጸለይ በዘይት ስለመጸለይ አድምጠኝ፣ እናደርጋለን። አድምጠኝ፣ አድምጠኝ፣ ቆይ አድምጠኝ። ስማኝ፣ በዘይት ዘይት መቼ ስለመጸለይ እናገራለን። ዘይት እሺ በዘይት ስለመጸለይ አይደለም ያወራነው። እሱ መጽሐፍ ቅዱሳዊ ነው። ኦኬ፣ እሺ፣ ልክ ማጫረት መጽሐፍ አድምጠኝ፣ ቅዱሳዊ ነው። ይሄንን መልስ ማጫረት እየተደማመጥን ያለ አድምጠኝ፣ ቸርች ውስጥ ማዳመጥ ማጫረት እየተደማመጥን ብራዘር። በዘይት ሐዋርያት ይጸልዩ ነበረ። የቤተ ክርስቲያን ሽማግሌዎችም ዘይት ቀብተው ለድውዩ ሰው እንዲጸልዩ መጽሐፍ ቅዱስ በያዕቆብ መልእክቱ ላይ በማርቆስም ወንጌል ላይ ይናገራል። ሐዋርያቱም አድርገውታል። ዘይት እየቀቡ ይጸልዩላቸው እንደነበረ ቅዱስ ማርቆስ ነግሮናል። በያዕቆብ መልእክትም ላይ የቤተ ክርስቲያን ሽማግሌዎችን የታመመ ሰው ቢኖር ጠርቶ ዘይት እየቀቡ እንዲጸልዩለት በእምነት ሲጸልዩለት የእምነት ጸሎት የሆነ ያመነ ሰው ጸሎት ነው ሰውየውን የሚያድነው እንጂ ዘይቱ አይደለም። ዘይቱ ለሳምፕልነት ነው። ኦኬ፣ ይህን እናውቃለን። አሁን አንተ ልክ ነው ብለህ ያልከው ዘይት ሽያጩ ልክ ነው ያልከው፣ ሽያጩ ልክ የሆነበትን አሳየን እንጂ በዘይት ስለመጸለይ ብሎ የሚለው ጋር አትምጣ። እኛ እሱ አይደለም ጥያቄያችን። የዘይት አገልግሎቱ አንዱ እሱ ነው መጸለይ። ሲቀጥል ሽያጩ ንገረን። መጽሐፍ ነው ብለን የጠየቅን። እሺ ልጠይቃል። አማርኛ በደንብ ይገባ። ምንም አትጠይቀኝም። ሽያጩ ልክ ነው ብለሃል። ልክ የሆነበትን የመጽሐፍ ቅዱስን ክፍል ንገረን። ማጫረትስ መጽሐፍ ቅዱሳዊ ነው ወይ? ሙሉ ወንጌል ቤተክርስቲያን ውስጥ የሚደረገው በመጀመሪያ ንገረን አልኩ። ይሄኛውን ይህንን ልክ ነው ብለህ አፍን ሞልተ ልክ ነው ያልክበትን የብሉይ እኮ ኪዳን አንተም ቅድም እኮ ልክ ነው አልከኝ። ማጫረት ልክ ነው አልከኝ። እሺ እንደማመጥ መልስልኛ። እንደማመጥ ጨረታ ብለህ ላልከው በአጭሩ ልመልስልህ። በዓለም የትኛውም ክፍላሩ ዓለም ላይ የሚኖር ህዝብ አንድን ዕቃ አጫርተው ይሸጣሉ። ወርቅን የሚሆን ቤትን የሚሆን መኪና የሚሆን ሞባይል የሚሆን ዋቴቨር አጫርተው ይሸጣሉ። እኮ ሙሉ ወንጌል ቸርች ውስጥ ይሄ ተደርጓል። አድምጠኝ። በጨረታ መልክ አድርገዋል፣ ይደረጋልም። አሁንም ቢደረግ ክፋት የለውም። ያንን መጽሐፍ ቅዱሳዊ ያጫረቱት ነው ወይ? አድምጠኝ አድምጠኝ። ያንን ያጫረቱት ዕቃ ግን የፈውስ ነው ተብሎ አልተባለም። ለምሳሌ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ቶምቦላ ራሱ ሸጣለች ባለፈው ላይ ማለት ነው። ኃጢአት አይደለም። ኦኬ፣ ያንን ቶምቦላ ትኬት ስትገዙ መንግስተ ሰማያት ትገባላችሁ ብላ ብትል መካነ ኢየሱስ ጉሮሯ ላይ እንቆምና እንከለክላታለን አላለችም። ትኬቱን ግዙና እንደ ካቶሊክ ይሄ መንግስተ ሰማያት መግቢያ በር ነው ወይ ደግሞ ትኬት ነው ብላ አላለችም። አየህ፣ ቶምቦላ ሸጣለች፣ ቃለ ሕይወትም ሸጠዋል። እኔ መሰረተ እየጠየኩ ክርስቶስም ሌሎች ያለሁት እሱን አይደለም። አድምጠኝ ቆይ፣ ማጫረት መጽሐፍ ቅዱሳዊ እንደማመጥ እንዳ አስረዳኝ እኮ ነው። እንደዚህ እንደማመጥ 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 እያለ ለመነጋገር ትከለክለኛለህ። ኦኬ፣ እንደማመጥ አከታደ አሁን አንተ ዘይት መሸጡ ልክ ነው ብለህ ያልከኝ ዘይት መሸጥ ልክ የሆነበትን መጽሐፍ አድምጠኝ እንጂ ወንድሜ፣ ማይኩን ዝጋውና ከዛ ሰጥሃለሁ። እንዴ ኦርቶዶክስ ሆንክ ምን ነው? እነሱ ናቸው የሚያውቁን ጠንታቸው። አንተ በጌታ ወንድም ስለሆንክ እንደማመጥ። ዘይት መሸጡ ልክ ነው ብለህ ያልክበትን የመጽሐፍ ቅዱስን ክፍል ስጠን ያልኩ። ጨረታ ስለመሸጥማ እቃዎች ይሸጣሉ። ለምሳሌ አሁንም እንደው ስሟን የጠራኋትን ቀደምት ቤተክርስቲያን የወንጌላዊት መካነ ኢየሱስን ላንሳ። ወንበሮቿን መቀየር ብትፈልግ ሄድ ኦፊስ ላይ ያለው እነኛን እቃዎች ኮምፒውተሮቹንም ሌሎቹንም ወንበሮች በሙሉ በጨረታ ልሸጥ ትችላለች። ምን እስካላለች ድረስ
እነዚህ ወንበሮች ላይ የተቀመጠ መንፈሳዊ አገልግሎት የምሰጥ ቤተክርስቲያን ነኝና ቀደምት ቤተክርስቲያን ነኝና እድሜ ላቅ ያለ ነውና እነዚህ ወንበሮች ላይ የተቀመጠ ፈውሱን ያገኛል። እነዚህ ወንበሮችን የነካ መንግስተ ሰማያት ይገባል። እነዚህን ወንበሮች የተሻሸ በረከት ይዘንብበታል በቤቱ ብላ ብትል ኖ እንላታለን። ይሄ መጽሐፍ ቅዱሳዊ አይደለም ብለን እንላለን። በጨረታ ዕቃ መሸጥ ዛሬ አይደለም የተጀመረው። ዕቃ ሸጦ በጨረታ ምክንያቱም አደባባይ ላይ ነው፣ በጨረታ ነው። ሌብነት የለበትም፣ በጨረታ ነው። ህዝብ የተሰበሰበበት ነው። አንደኛው መቶ ገዛዋለሁ ይላል፣ ሌላኛው ደግሞ የለም እኔ 150 ገዛዋለሁ ይላል፣ ያኛው ደግሞ 300 ገዛዋለሁ፣ ያኛው 1000 ብሎ ይላል። ያሸነፈ ይወስዳል። አደባባይ ህዝብ እየሰማ ህዝብ እያየ ምናምን ነገር ማለት ነው። ሌባው እዩ ጩፋ ግን እንዲህ አይደለም እያደረገ ያለው። ሌባው እስራኤል ዳንሳና ሌሎቹ እንዲህ አይደለም እያደረጉ ያሉት። በግልጽ ነው፣ ጨረታ ሳይሆን ዘይት እየቀነሰ ፎቶውን እየለጠፈ ነው። አንድ ብረት ድስት ወጥ የማትሰራ ዘይት አንዳንድ ሺህ ብር ኢትዮጵያ ውስጥ ሲሸጥ ነበር። ይህን ነው የተቃወምነው። እሱና እሱም መሰሎች ሌሎችም፣ አሁን እኔ ስማቸውን የጠሯቸው እስራኤል ዳንሳና እዩ ጩፋ ብቻ አይደሉም፣ ሌሎች ዘይት ሻጮች የሆኑ ማለት በገዝታው ስም ህዝብ ሲዘርፉ የነበሩ ሌባና ተቀባይ ከሆንክ ንገረን፣ አብረህ የምትቋደሰው ነገር ካለ ማለት ነው። ካልሆነ ግን መጽሐፍ ልክ ነው ብለህ ባልክበት፣ አሁን መሸጥ ልክ ነው ብለህ ያልክባትና ሄደ ሐዋርያቱ በዘይት ይጸልዩ ነበር ምናምን ነገር ብለህ አትታከክብን። እዛ ጋር እንደሚጸልዩ መጽሐፍ ቅዱሱ ይነግረናል። ሚኪ እንዲነግረን አይጠበቅም። ኤርሚያስ ለሚኪ እንዲነግረውም አይጠበቅም። ማርቆስን ስታነብ ይነግርሃል። የያዕቆብ መልእክት ላይ ስታነብ ይነግርሃል። ሽያጩን ግን ማርቆስም ሉቃስም ዮሐንስም ማቴዎስም ላይ የትኛውም ላይ የለም። ካለ ግን አሳየን። ምናልባት እኛ አላየን ሊሆን ይችላልና አሳየን። እራፊ ጨርቅ መሸጥ፣ ዘይት መሸጥ፣ ጨው መሸጥ ትክክል ነው ብለሃል። ይሄ የሆነበትን የመጽሐፍ ቅዱሱን ክፍል ንገረን ሚኪ። ቴንክ ዩ። ቀጥላል። የጠየቅኩ ጥያቄ ሌላ ነው፣ አንተ የመለስክልኝ ሌላ ነው። ከመጽሐፍ እኔ አንተን ጥያቄ አልሰማሁም። የራሴው ላይ ነው መጀመሪያው ላይ እኔ የጠየቅኩን መልስ ነው። ቆይ ላውራው ስማኝ። መጽሐፍ ቅዱሳዊ ነው ስልክ የነገርከኝ ምንድን ነው? አንተ ማብራራት ነው የሄድከው፣ ወደ ማብራራት ደረጃ ነው የሄድከው። መጀመሪያ ደረጃ መጽሐፍ ቅዱሳዊ ነው አይደለም የሚለውን አልመለስክም። በአደባባይ እንዲህ ታደርጋለች እንዲህ ልሆን ካለ አንዱ በሺ ይወስዷል፣ አንዱ እንደዚህ ይውሏል፣ እንደዛ ነው ያልከኝ። በአደባባይ ነው ያልከኝ። ይሄም ቸርች ውስጥ ዘይቱን የሚሰጡት ማን ነው የሚሸጡት? ዘይት እስካሁን ያየሁት ዘይት ነው። ጨውና ሌላ ያልከውን አላውቀውም። ጨርቅና ጨውን አላውቀውም። ማውቀው ዘይት ነው። ዘይቱ ደግሞ ይሸጣል። ተጸልዮበት ጸልየው ምናምን ይሸጣል። አሁን ይህንን ያልከው እኔ ምንም ከዚህ ማገኘው ድርሻ ኖሮ አይደለም። ግን ልመልስልህ በደንብ መጽሐፍ ቅዱሳዊ ነው ወይ ስትለኝ ጠየቅኩ። እኔ ማጫረት ውስጥ መጽሐፍ ቅዱሳዊ ነው ወይ ከሁለቱም አንግል እንየው። ሶ እነዚህ ሰዎች አንደኛ ከምን ሞቲቭ ነው የሚያደርጉት? ለምንድን ነው የሚያደርጉት? አደረጉ፣ አይተናል። አዳራሽ ሰርተዋል፣ የተለያየ የሚያምር ነገር ሰርተዋል፣ ቸርች ገንብተዋል፣ የሚያምር ስክሪን አስገጥመዋል። የተለያዩ ደግሞ የድሃ አደጎችን ቤት እየሰሩ እግዚአብሔር ይባርካቸው። ቆይ ኢንተራፕት ላድርግ፣ ምክንያቱም ምን መሰለ የማይገናኝ ነገር ስላነሳ ማይገናኝ ነገር ሲያወራ ጨርስና፣ ግን ሀሳቡ አያያዝም ግን ጨርስ ሀሳብ ሶ ይሄኛውን ይመስላል። በቃ ዘይቱን ሽጦ የእግዚአብሔርን ቤት ካገለገለበት ሰውየው ያገልግልበት፣ የእግዚአብሔርን ቤት ከሰራ ይስራበት። ሌላ የሆነ አይ ቲንክ የቱን የእግዚአብሔር ቤት የቱን የእግዚአብሔር ቤት ሰው ነው የእግዚአብሔር ቤት እናንተ እግዚአብሔር ሕያው ቤተ መቅደስ ናቸው አይደል የሚለው የእግዚአብሔር ቤት ሰው ነው እየሰራበት ያለው ወይስ ሰው? ቆይ እርሜ ሊጨርስ ሰው ያገለገለበት ነው። ኖ ኖ፣ የትኛው ነው የእግዚአብሔር ቤት? የቱ ጋር ነው ሰው ያገለገለበት? መቼም እንግዲህ እዛ አዳራሹ ተሰብስበው የምናየው እንትን አይደለም አይደለ?
አውሬ አይደለም፣ ሰው ነው። አዳራሽ ውስጥ ተሰብስቦ ኮንፈረንሶች ላይ ሲወጣ ጌታን የሚቀበለው ህዝብ በጣም ብዙ ነው። አሁን ሀሳቤን ከእጅ አትበትኑብኝ፣ በደንብ ላውራና ከዛ በኋላ ታውራላችሁ። ይህንን የተናገርኩት የዛን ቀን ደግሞ የዛን ቀን የተናገርኩት አንዱ መንገድ በምን አይነት ሳይር ነው ካላችሁኝ፣ ሁሌ ስትናገሩ የሆነ አይ ቲንክ እንደ ነቀፋ ነገር ይበዛዋል። ይህንን የተናገርኩት ዳይሬክት ኤርሚያስን አይደለም። አሁንም እንድትረዳ የምፈልገው ዳይሬክት ኤርሚያስን አይደለም የተናገርኩት፣ የተናገርኩት ሁለቱን ወንድሞች ነው። አማንንና አማን ዮናታንን ሲናገር ስለነበረ እና አቡናን የተናገርኩት ሁሉም ገብቼ ሳየው ጎሽ ጌታ ይባርካችሁ እንደዚህ አድርገ ሰርተሃል በዚሁ ቀጥል ብሎ የተናገሩትን ሰው አላየውም። ስላላየው ያ ነገር ነው። ሰው ዝም ብሎ የሚተች ከሆነ እርግጠኛ ሆኜ የምነግራችሁ ከመንፈስ ዓለም ያ ሰው ወጥቷል። መንፈሳዊ ነገር ውስጥ የለም። መጽሐፍ ቅዱስ ሲናገር ማንም ከእናንተ መካከል ጥበብ ቢጎድለው ወይም ደግሞ ችግር ቢኖር እናንተ በየዋህነት መንፈስ አቅኑት ይላል፣ አስተካክሉት ይላል። አንድ ሰው መተቸት ብቻ ከሆነ ስራው ይሄ ወኬል እንዲሰራ አሁን እስቲ ማን ነው በድፍረት አቤል አቡና ያለበት ጉባኤ ላይ ማን ነው በድፍረት የሚያገለግል? እንደው አዲስ ገና የሚነሳ አገልጋይ ማን ነው የሚያገለግል? ካሁን ካሁን ምን ያዘብኝ፣ ካሁን ካሁን ምን ተናገረኝ ብሎ በስቃይ ነው በሰቀቀን ነው የሚሞተው። ሌሎችም ከትችት ይልቅ ማበረታታትን ብናቅ ሀምሳ እንደው ግማሽ ግማሽ የምናደርገው ቢያንስ ግማሽ ግማሽ የምናደርገው ከቻልን ደግሞ ምንችለውን ሰው በቅርበት ብናወራው ወገኖች በቅርበት በቃ እንዲህ አይነት ችግር አለብህ ይችላል እኮ። እኔ ከአቡና ጋር ተደዋውለን አውርተናል እኮ አንድ ጊዜ ተደዋውለን አውርተናል። የተናገረውን ሰው ይህን ሰው በጣም ትቀርበዋለህ፣ ለምን አልነገርከውም አልኩ። ለምን በቅርበት አልነገርከውም? ለምን ለእሱ በደንብ አልነገርከውም? ሰው እንደዛ ቢሆን የምትችሉትን ብትነግሩ፣ እዩ ጩፋን ከቻላችሁ እኮ ብትነግሩት ምንም እኮ እንትን አይደለም። ግን እናንተ አሁን እዚህ ላይ ስታብጠለጥሉት ለሌላም ነው አሳልፋችሁ መሰሉት። የፈለገ ይህ ሰው ድካም ቢኖርበት በክርስቶስ ደም የተገዛ የፈለገ ድካም ቢኖርበት ሰውየው እኮ ምናልባት በቤቱ ንስሐ ገብቶ ከጌታ ጋር ተጣርቋል። እኔ እና እናንተ ግን ቲክቶክ ላይ ወተን ሰውየውን እንደበድባል እንጨፈጭፏለን። ሰውየው ምናልባት እኮ ከጌታ ጋር ያለውን ነገር ጨርሷል፣ ንስሐ ገብቷል እኮ ወይ እግዚአብሔር ይቅር ብሎታል፣ ምሮታል። እኛ በትላንቱ ነገር ነው ዛሬ ምን ሰውን የምንወጣው እና ከዚህ አንጻርን የተናገርኩት ዘይት መሸጥ መጽሐፍ ቅዱሳዊ ነው ወይ ላላችሁን ጥያቄ ለመልካም ነገር ከሆነ ቸርች ውስጥ ቢደረግ ምንም አይነት ችግር የለውም፣ ለመልካም ነገር ከሆነ። ነገር ግን የሚያስት ነገር ከሆነ ሰዎችን ወደማይሆን አቅጣጫ የሚወስድ ከሆነ ሰዎችን ከእግዚአብሔር መንግስት ኮምፕሊትሊ የሚያወጣ ከሆነ በጣም ስህተት ነው። ቅድም እንደ ምሳሌ አንስተናል አንደሱ ምንጣፍ ስር ምናምን እያለ እና እንደዚህ አይነት የካራክተር ችግር ከሆኑ በቅርበት ለዛ ሰው መንገድ አሊያም ደግሞ እንደዚህ አደባባይ ላይ መናገር በቃ ካልቻልን በቅርበት መናገር ካልቻልን መናገር ይሄ ነው የሚለው እና ብዙ ሰዎች አያሉ በነፃ የተቀበላችሁትን በነፃ ስጡ ይላል መጽሐፍ ቅዱስ። በነፃ እንደዚህ ያደረጋችሁትን በነፃ አርጉ ይላል እግዚአብሔር። እርግጥ ነው መንፈሱን በነፃ ሰጥቶናል፣ ሁሉ ነገር በነፃ ሰጥቶናል፣ በነፃ ሄደን እንድናገለግል። እኔ ወንጌል ስርጭት ላይ ነው በብዛት የምሰራው፣ ጎዳና ላይ ወንጌል ስርጭት ነው የምሰራው። እግዚአብሔር በነፃ ነው የሰጠኝ ይህንን ጸጋ እንዳገለግል፣ ሸክም ነው ውስጥ ያስቀመጠው። ይሄ ነፃ ነው፣ ሄጄ በነፃ አገለግላለሁ። ግን ማገለግልበትን ማይክ ሰው በነፃ አይሰጠኝም። ከሱቅ ሄጄ በነፃ አልወስዶ ገድቼ ነው የምወስደው። ሰው ይህንን ስለማደርግ አሁን ሌላ ነገር ላርግ እያልኩ በቸርቹ አቅጣጫ ከሄድን ሰዎቹ ጸጋውን በነፃ ተቀብለዋል። ነገር ግን ቸርች ውስጥ ያለውን ነገር በነፃ አልተቀበሉ። ገንዘብ ያስፈልጋቸዋል። ራይት በሆነ መንገድ ተደብቆ ይሄ ሰው ወይ ሰው ማጅራት መጥቶ ቢቀበልሽ በትክክለኛ መንገድ አምጥቶ ለመልካም ነገር ቸርች ውስጥ ካደረገ ችግር የለው፣ ምንም አይነት ችግር የለው፣ ለመልካም ነገር ከሆነ። ነገር ግን ሰዎችን ከእግዚአብሔር መንግስት የሚያወጣ ነገር ከሆነ ብቻ ነው ጥያቄ የሚፈጥረው። ይሄ ነው የኔ ሀሳብ። እሺ፣ ጥሩ እንኳን መጣ። አሁን ከኔ ጋር ታወራለህ። ይኸውልህ ፕሮቴስታንቲዝም የኛ የፕሮቴስታንት እምነት ወይንም ደግሞ የወንጌላውያን ቤተክርስቲያን እምነት እንዴት እንደተጨመረ ታውቃለህ? ተሐድሶ እንዴት እንደተጨመረ እና እንዴት ፕሮቴስታንቲዝም ሊወለድ እንደቻለ ታውቃለህ? ወደኋላ ታሪኩን
ሚኪ ወይ እየሰማው ታውቃለህ ወይ? እንዴት ፕሮቴስታንቲዝም እንዴት ሊጀመር እንደቻለ ታውቃለህ? መነሻው ምክንያቱ ምንድን ነበረ? መነሻ ምክንያቱ በማርቲን ሉተር ኪንግ የካቶሊኮችን ሀሳብ ቅድም ኤርሚያስ ያወጣውን የተናገረውን ገነት መግቢያ መንገዱ እና የስተት ትምህርቶች ነበሩ። እሱን ተቃውሞ ወጣ። በዋናነት አንዱ የካቶሊክ ቤተክርስቲያን አንተ ካላወቅ ማለት ነው፣ የካቶሊክ ቤተክርስቲያን የንስሐ ካርድ መሸጥ ጀምራ ነው። በገንዘብ ንስሐን መቀበል የሚቻልበትን መንገድ አመቻችታ ማለት ነው። በገንዘብ እየገዙ ሰዎች በወሬቨር ነገር ቢያደርጉ ግን ገንዘብ ካወጡ ከዛ በኋላ ነገሮች አሪፍ ይሆናሉ ማለት ጀመሩ። መንግስተ ሰማይም መግባት ይቻላል፣ ችግር የለም የሚል ነገር ውስጥ ገቡ። ከዛ ወንጌል ይሄንን አያስተምርም ብሎ የተነሳበት አንዱ ምክንያት ይሄ ነው። ወንጌል የጸጋ ወንጌል ነው፣ መዳን በጸጋ ነው የሚለውን ትምህርት ይዞ ነው የተነሳው። እና አንዱ ተሐድሶ እንዲነሳ ወይም ፕሮቴስታንቲዝም እንዲነሳ ምክንያት የሆነው ዋነኛ ነገር ከዚሁ ከሽያጭ ጋር የተያያዘ ነገር ነው። የእግዚአብሔር የሆነውን ጸጋ መዳንም የእግዚአብሔር ጸጋ ነው። በነገራችን ላይ ፎር ዮር ሰርፕራይዝ፣ ልክ ፈውስ የእግዚአብሔር ጸጋ ስጦታ እንደሆነ፣ ሰዎች ለሰዎች የሚሰጠው ስጦታ እንደሆነ፣ መዳንም እግዚአብሔር ለሰዎች የሚሰጠው ስጦታ ነው። የእግዚአብሔር ማዳን በእግዚአብሔር የሚሰጥ ስጦታ ነው። እሱን በገንዘብ መቸብቸብ ስለተጀመረ ነው ተሐድሶ ያስፈልገው። የወጣ ነው መጀመሪያ በዚህ በሽታ ምክንያት ነው። መተን እዚህ የምናደርገው እሱን ከሆነ ምንድን ነው ትርጉሙ? ሲቀጥል ቀደም ከኤርሚ ጋር ስትነጋገሩ ኦኬ፣ አንተ ያነሳው ተነጻጽሮ ምንድን ነው እንትን እኮ ሙሉ ወንጌል ቤተክርስቲያንም እኮ ጨረታ አለ አደለ እንዴ? ይሸጡ አደለም እንዴ? ለህንፃ ማሰሪያ ጨረታ እቃዎችን እያመጡ ይሸጡ አደለም እንዴ? ምናምን ብለን ያነሳው ዘይት ፋብሪካ ሰርተው ዘይቱን እየሸጡ አደለም ያሉት እነዚህ ሰዎች። እየሸጡ ያሉት ምንድን ነው? በዚህ ዘይት ለመሸጥ ብለው አደለም እየሸጡ ያሉት። እየሸጡ ያሉት በዚህ ዘይት፣ ይህንን ዘይት ከወሰድክ ፈውስ ታገኛለህ ብለው ነው። አሁን መንፈሳዊ ሆኗል። ያ መንፈሳዊ አይደለም። አሁን ጨረታ ይሄ ምንም መንፈሳዊ አታደርገውም። መጽሐፍ ቅዱስ ጥቅስ የማያስፈልገው መንፈሳዊ ነገር ስላልሆነ ነው። የሙሉ ወንጌል እቃ ሰዎች አምጥተው እቃዎች ቢሸጡ ኤክስቼንጅ ኦክሽኑ በራሱ መንፈሳዊ አይደለም። ስለዚህ መንፈሳዊ ያልሆነ ነገር ሲጀመር ጥቅስ አትፈልግለትም። ማለት ክፉ ነገር ነው ማለት አይደለም፣ መጥፎ ነገር ነው ማለት አይደለም። ግን የሆነ መንፈሳዊ ነገር አባይድ የተደረገ አብሮት ያለ ነገር የለም። ምን ማለት ነው? በሌላ ቋንቋ ይሄንን ኦክሽን ስትገዙ ወይንም እዚህ የምንሸጠውን ነገር ፎጣ ሊሆን ይችላል የሸጡት ፎጣ ባይዘው የሚሸጡት ወደው ገንዘብ ለመስጠት ነው የሚገዙት። ሰዎች ሲገዙ ምንም አይነት መንፈሳዊ በረከት ከዚህ ጋር ተያይዞ ታገኛላችሁ ተብሎ አይደለም ይሸጣል። ቤተክርስቲያንን ለመርዳት አንድ እንደ ማስታወሻ የሚሆን ስጦታ የሚያወጡበት ምክንያት ለቤተክርስቲያን ኮንትሪቢዩት አድርግ ያለው የሚሉበትን ነገር ነው የሚወስዱት። እዚህ ጋር ግን እንደሱ አይደለም። መንፈሳዊ ሆኗል ሲጀመር ገና። ዘይቱን ስትገዛ ፈውስ ትቀበላል ተብለህ ነው ወይንም የሆነ ተአምር ይሆንልሃል፣ ቤት በበረከት ይሞላል ተብሎ ነው። አሁን ይህንን አይተህ እንትን አልክ እንጂ እነ ቡሽሪ የእነዚህ ሰዎች አባት የሆነው ቡሽሪ እኮ እንትን ይሸጣል። ምንድን ነው ይሄ? ውሃ ይሸጣል። ምን ብሎ እንትኑን ለጥፎ፣ ዝም ከተባለ ወዴት እንደሚሄድ ላሳይ ነው። ለጥፎ ዲስ ኢዝ ዘ ብለድ ኦፍ ክራይስት ብሎ ይሸጣል። ብለድ ኦፍ ክራይስትን ሰዎች በገንዘብ ይገዛሉ። ይሄ በአይኔ ያየሁትን ነው የምነግርህ። ዘ ብለድ ኦፍ ክራይስት ተብሎ ውሃው ማለት ነው በገንዘብ እየተሻሙ ሲገዙት። ያ ሰው የእኛ ሀገር መጥቶ ቸብችቧል። ባይ ዘ ወይ ከሱ በኋላ ነው የመንፈስ የመጣው። የእኛ አገልጋዮች ላይ ያልነበረ ነው ማለት ድንቃ ድንቅ የሚደረግበት ትልልቅ ሪቫይቫል የነበረበት የእኛ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን እንደዚህ አይነት ልምምድ አያውቅም ነበረ ፈጽሞ። ከሱ በኋላ ነው ይሄ በሽታ የመጣው። ከቡሽሪ በኋላ ነው የመሸጥ መነገድ። እሱ ያልሸጠው ነገር የለም መጥቶ እዛ ኢትዮጵያ ውስጥ። በቃ እሱን አዩ፣ ሁሉም ነጋዴ ሆነ፣ መሸጥ ጀመረ።
ነገ ብለድ ኦፍ ክራይስትን እንሸጣለን ብለን የማንሸጥበት ምክንያት የለም። ብለድ ኦፍ ክራይስትን እንሸጣለን ማለት የብለድ ኦፍ ክራይስት ምንድን ነው ስራው? የኃጢአት ይቅርታን መስጠት ነው። ስለዚህ የኃጢአት ይቅርታና የዘላለም ህይወትን በውሃ መሸጥ እንጀምራለን። ትንሽ ተቆይቶ ይሄ ነገር ልክ አይደለም፣ መሸጥ ምንም አይደለም ካልን፣ በር ከከፈትን፣ የእግዚአብሔር ጸጋ በሽጪ ለዛ በሚሆን ክፍያ መገዛት ከተጀመረ አለቀልን። ኢን ደ ሎንግ ራን አለቀልን። ዛሬ አይደለም እየጠፋ የሚሄደው የቤተ ክርስቲያን መልክ ነው። ኦልሬዲ እየጠፋ ነው። በነገራችን ላይ ውጭ ያሉ ሰዎች እንደዛ ነው የሚያዩ። እና እነዚህን አገልጋዮች በጣም ከወደድ ናቸው አቁሙ ዛሬ ካላል ናቸው ዝም ብሎ እንዲቀጥል ከተውን እውነተኛ ለእግዚአብሔር ነው ግድ ያለን? ለወንጌል ግድ ብሎናል ወይስ አስመሳዮች ነን? እኛ እኮ ሙሉ ለሙሉ እዩን የማሳደድ እና የመጥላት መንፈስ ውስጥ አይደለም ይገባ። ይሄ ነገር ግን ይቁም፣ በቃ ይቁም። እሱ ብቻ አይደለም፣ ሌሎችም ዘይት የሚሸጡ ሰዎች አቁሙ። ፈውስን፣ የእግዚአብሔርን ታምራት፣ የእግዚአብሔርን በረከት በገንዘብ አትሽጡ፣ አቁሙ። ዛሬ ካላልን ካልቆጠቆጠንና ውስጣችን ካልተቆጣ ይሄ ነገር መስተካከል አለበት ካላልን ነገ ብለድ ኦፍ ክራይስት ተብሎ ቢሸጥም አንቃወምም። ስለዚህ የካቶሊክ ልምምድ ገባ ማለት ነው። አለቀ በቃ፣ አሁን ጀመረ ማለት ነው። እና ይህስ ወንጌል የሚያመጣውን ኢምፓክት አታየውም ወይ? ለወንጌል የሚሆነውን እንቅፋት አይተዋል ወይ? እሺ ብር የሌላቸውስ ፈውስ የሚፈልጉ ሰዎች ፈውስ የሚፈልጉ ብር የሌላቸው ብቻ ሳይሆኑ ማትየሱም እሱም አንዱ ነው። ሚኪ አሁን ወንጌል ሰብካለው ነው አደል ያልከው? በአደባባይ ላይ ያ ስንት ጊዜ ሆነ? ምን ወንጌል መስበክ? ወንጌል መስበክ ከጀመር ቆይቻለሁ። አሁን አይደለም የጀመርኩት። እሺ፣ ምናልባት አመታት ወይ ወራቶች? አመታት አመታት። በዚህ ጊዜ ውስጥ በፋይናንስ ተቸግረህ አታውቅም? በፋይናንስ በጣም ተሳክቶልህ ተሟልቶልህ ነው የምታገለግለው የምትሰብከው? አይደለም። ስለዚህ በፋይናንስ በተቸገርክበት ያንን የፋይናንስ ችግርህን ለመፍታት ብለህ አንተ የወንጌል ሰባኪ ስለሆንክ ዘይት ሸጠህ ለምን ወይ እራፊ ጨርቅ ሸጠህ ወይ ሌሎች እንደሚያደርጉት አድርገህ ለምን የፋይናንስ ገንዘብ እጥረትህን ለምን አላሟላህም? እና አገልግሎትህ በተሳካ ሁኔታ እንዲሳለጥ ለምን አላደረግከውም? አገልጋይ ነህ። ይሄ እንደዚህ ኖርማሊ እንደ ሰኞ ገበያ እንደ ሐሙስ ገበያ ሆ ብለው ወተ የምናደርገው ነገር አይደለም። እግዚአብሔር ይመስገን በተለያየ ስለአንተን የጠየቁ ስለአንተ የጠየቁ ስለ ብዙ አታወራ። ስለአንተን የጠየቁ አንተ ለምን አላደረግከውም? የገንዘቡን እጥረት የወንጌል አገልጋይ እንደመሆን መጠን አውትሪች ወተ ፊትለፊት ላይ ነው ወንጌል የምሰብከው። የገንዘብ እጥረትህን ለማሟላት ለምን አንተ እነሱ እንደሚያደርጉት ያንን እየሸጥክ አገልግሎትህን በገንዘብ ጉዳይ እንደው መሄድ ከሚገባህ ቦታ ላይ አብዝተህ ወይ አስፍተህ እንዳትሄድ የከለከለህ የፋይናንስ እጥረት ነው? አገልግሎት አሁን ከምታገለግለው በበለጠ የሰፋ ነገር እንዲኖርህ እርግጠኛ ነኝ። ወንጌል የሚያገለግሉ ሰዎች፣ የትኛው መንፈሳዊ ነገር የሚያገለግሉ ሰዎች የገንዘብ እጥረት አላቸው። አንተ ያን የገንዘብ እጥረትን ለማስቀረት ለምን እንደዚህ አላደረግከም? አሁን እነሱ እንደሚያደርጉት ዘይት መሸጥ ትክክል ከሆነ ለምን አንተ ሸጠህ የገንዘብ እጥረትን ለምን አታሟላ? እግዚአብሔር እንደዚህ አይነት ምሪት አልሰጠኝም እስካሁን። ዘይት ሽጡ ብሎ ምሪት የሚሰጣቸው ሰዎች አሉ ማለት ነው? እሱን አላውቅም። እኔም ግን እስካሁን ምንም እግዚአብሔር እንደዚህ አይነት ምሪት አልሰጠኝም። ምሪት ይሰጣል እያልከ ለአንተ ካልሰጠ ምሪት ይሰጣል እያልከ ነው? አልኩ እኮ ኤርሚ፣ እኔ ስለሌላ አትናገር አይደል ያልከኝ? ስለሌላ አላውቅም። አልወጣኝም። ስለሌላ ትናገር ማለት አሁን የሚሸጡ ሰዎች ምሪት አግኝተው ነው ብለህ ታምናለህ? እሱን አላውቅም። እሱን እነሱ ናቸው የሚያውቁት። ጥያቄ ልጠይቅ ኤርሚ፣ አንድ ጥያቄ ልጠይቅ። አንድ ሲምፕል ጥያቄ አልተቀበልኩም። አንድ በጣም ሲምፕል ጥያቄ፣ ሲምፕል ጥያቄ ሳይደራረብብኝ ልመልስልህ። ቅድም ላልከው ጥያቄ ሙሉ ወንጌል ብታጫረትም መንፈሳዊ ነገር የለውም ምናምን ያልከውና እኛ ከመንፈሳዊ ነገሩ ጋር ምናምን ሳይሆን ያገናኘ ነው ምር ይሄ መጽሐፍ ቅዱሳዊ ነው ወይ ለሚለው ነው ወይ ደግሞ አይደለም ማለት ነበረ። እኔ እንደዛ እንድትሉኝ የፈለግኩት
ኤርሚንም እንደዛ ነው መጽሐፍ የጠየቀው። ቅዱሳዊ ሊሆን አስፈላጊ አይደለም፣ ይህን ጥያቄ ማንሳትም አያስፈልግም። ግን ፈውስ ያመጣል ከተባለ ወደ መጽሐፍ ቅዱስ መሄድ አለብን። ፈውስ እንዴት ነው የሚመጣው ወደሚለው ይሄዳል። መጽሐፍ ቅዱስ መመለስ አለበት። በዘይት ፈውስ ይመጣል። ግን እኔ አንድ ጥያቄ ልጠይቅ፣ ሲምፕል ጥያቄ፣ በጣም ሲምፕል ጥያቄ። አንድ ሰው ዘይት ገዛ ልበል፣ ዘይት ገዛና ወሰደና ተፈወሰ እና ተፈውሶ ሲጨርስ በዛ በገዛው ዘይት ጌታ ፈወሰኝ ነው የሚለው ወይንስ የገዛውት ዘይት ፈወሰኝ ነው የሚለው? እግዚአብሔር ፈወሰኝ ነው የሚለው። በገንዘብ ገዝቶ ነዋ። በገንዘብ ባይኖረው አያገኘውም ይህንን ፈውስ። ብር ከሌለው አይገዛውም፣ ካልገዛው ደግሞ አያገኘውም። ስለዚህ ገንዘቡ ነው ያመጣለት እንጂ ጌታ የሰጠው ፈውስ ከሆነማ ከጌታ ለመቀበል ገንዘብ አያስፈልገውም። ኦኬ፣ እሺ። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ አምስት ላይ በዕብራይስጥ ቤተሳይዳ አምስት መመላለሻ ነበረባት ይላል። መልአኩ በመጣ ጊዜ ቀድሞ የገባ ነው የሚለው፣ ከማንኛውም ደዌ ይፈወስ ነበር ይላል። እዛ ጋር ሰው ያለው ሰው እኔ ለምሳሌ የታመመ ዘመድ ቢኖረኝ ያንን ሰው ቶሎ ብዬ መልአኩ እንዳመጣ ቶሎ ብዬ ሆስ ብነክረው ያ የኔ ዘመድ ተፈውሶ ወጣ። እግዚአብሔር ፈወሰኝ ነው የሚለው ወይስ በሚኪ ብርታት ተፈወስኩ ይላል? እሱ በጣም ቀላል ጥያቄ ነው። እግዚአብሔር ነው የፈወሰኝ ነው የሚለው፣ ምንም ጥያቄ ለምን ያር እንዲ እኔን እያስገባት እኔ ባልኖር እኮ አይገባም። አዎ፣ ልዩነቱ ምን እንደሆነ ታውቃለህ? እዛ ቦታ ዘሎ ሲገባ ዘሎ እንዲገባ ያደረጉት ሰዎች በእርግጠኝነት እኛ ስለወረወርንህ ነው የገባሁ አይሉትም። ማነው ጌታ የፈወሰ? እኛ ስለወረወርን ነው ወደ ውሃው አይሉትም በፍጹም። እነሱ ባይወረውሩት አይገባማ፣ አቅም ስላጣኩ ነው። ገባኝ። ግን እነሱ መወርወራቸው ነው ፈውስ ያመጣው ብሎ አይወስድም። አሁን ግን እዚህ ጋር ዘይቱን እንዲወስድ አይገድም። ለገዛሁት ነው ብሎ አይደለም። እዚህ ጋር ዘይት ለምን አይልም? ምክንያቱም ድሃ ያገኘውማ። ለምን እንደሆነ ታውቃለህ? ይሄኛውን ፈውስ ብር የሌለው ሰው ለምን አይገዛም? ነው ዘይት ከሆነ ከሱቅ ለምን ሄዶ አይገዛም? ጌታ ፈወሰኝ እንዳይ። አሁን ይሄ በነገራችን ላይ በሱቅ ዋጋ አይደለም እኮ የሚገዙት። በሱቅ ዋጋ ነው እንደ የሚገዙት ዘይቱን። እናንተ የዋጋው ነው ችግራችሁ ወይስ ምንድን ነው? ዋጋው ይሁን ምንም ፈውስ በዘይት ይገዛል ነው እኛ ጉዳይ። አሁን ከሱቅ ለምን አይገዛም ስላልከኝ ነው ይህንን ጥያቄ ያመጣውልህ። ከሱቅማ የሚገዛ አይታል። እኔ ማለት የላቸው ወገኖች፣ እኔ የእውነት ልንገራችሁ አይደለ፣ ይሄ አሁን የምናደርገው ነገር ልክ አይደለም። ከቻልን እዩ ጩፋን አግኝተን ንገሩት። እናንተ አግኝታችሁ ችግር ነው አይደለ? ይሄ በቃ እናንተ ልክ አይደለም አይደል? ለምን መታገኙበት? አሁን ናቲ ጥሩ ጥያቄ ጠይቆሃል። ለምንድነው ማትመልሰው? አሁን አንተ ነህ ስለ ዘይት ሽያጭ እየተከራከርክ ያለው። ቅድም የጠየቀው በነገራችን ላይ መጽሐፍ ቅዱስ ላይ የለም። አንተ አረጋግጠሃል ፈውስ በዘይት ተሽጦ እንደማይኖር መጽሐፍ ቅዱስ ላይ እንደሌለ እርግጠኛ ነህ። አሁን ያንተ ክርክር ባይኖርም ቤተክርስቲያን እንደማይሰራ መጽሐፍ ቅዱስ ላይ እሱን እኮ ተናገርኩ። የጨረታው ሌላ ጉዳይ ነው እኮ። ጨረታው ወደ መጽሐፍ ቅዱስ መሄድ የማያስፈልገን፣ ጨረታው ዋናው ዓላማው ፈውስ እንዲያመጣ በረከት እንዲያመጣ ምናምን ተብሎ አይደለም። እንደሱ ቢሆን ወደ መጽሐፍ ቅዱስ መሄድ ያስፈልገናል። ለመልካም ስራ ነው አይደል? በዛ ጋር ሙሉ ወንጌል ካጨረተችም ምንም ወደ መጽሐፍ ቅዱስ መሄድ አያስፈልገንም። ለመሰለህ ወደ መጽሐፍ ቅዱስ መሄድ ያስፈለገን ዋነኛ ምክንያት ምን እንደሆነ ታውቃለህ? በጣም ቀላል ነው። ወደዛ መሄድ ያላስፈለገን ይሄ ነገር ምንም በረከት ያመጣል ተብሎ አይደለም። ጀስት እንደ ማስታወሻ ነው። ብዙ ጊዜ የሚያደርጉት ለምን መሰለ፣ ያ ነገር እንደ ማስታወሻ ብቻ ነው። ለቤተ ክርስቲያን ስራ አይባል፣ ለፈውስ ነው ምናምን አይባል። ግን ቤተ ክርስቲያኒቱን ለመገንባት ነው አይደለ? የቸርች አዳራሽ ለመገንባት ነው። የቸርች አዳራሽ ለመገንባት የሚሆን በራሱ ግንባታው ሲሚንቶ መንፈሳዊ አይደለም። አሁን ግን ይሄ ግን ከጌታ የሆነ ፈውስ ለመቀበል ነው። ባይ ዘ ወይ ዘይቱ ከጌታ የሆነ ፈውስ ለመቀበል ነው። ከጌታ ተአምራት ለመቀበል ነው። ልዩነቱ ይሄ ነው። እንደዛ ከሆነ በመጽሐፍ ቅዱስ መሄድ አለብን። ከጌታ እንዴት ነው ተአምራት የምንቀበለው የሚለውን በመጽሐፍ ቅዱስ ማሳየት ይኖርብናል። ናቲ በቃ ይህንንም አዳራሽ ለመስራት ይሄ የተደረገው ጨረታ ከመጽሐፍ ቅዱስ ላይ እንደሆነ፣ ምክንያቱም እያንዳንዷ የምናደርገው ነገር እናንተ ከመጽሐፍ ቅዱስ ነው ወይ ያላችሁ ለመታጣቅሱ አንድ ላውራ። ከመጽሐፍ ቅዱስ ካላችሁ ኤኒታይም ማንኛውም ነገር ከመጽሐፍ ቅዱስ ነው ወይ የሚለውን ነገር መጠየቅ ይጠብቅብናል ማለት ነው። ይሰማለሁ ድምፄ
አዎ ዜዳ፣ እሺ ወንድሞች ዳኒ የሚናገርበት ምናልባት የሚችል ከሆነ ካለ ዳኒም ያወራ የሆነ ለማሳ በቃ ማለት አናሳምንህም፣ ችግር የለም ግን አንድ ነገር አስብ። የጎዳና ወንጌል ስርጭት ሰባኪ ነህ። ያ የምትሰብከው ወንጌል ከታች ሰው የሰዎች ስድብ፣ ከላይ ፀሐይ። አውቃለሁ እኔም የወንጌል ሰባኪ ስለሆንኩኝና እንደዛ የምትሰብከው ወንጌል በሱ ወንጌል አምነው የመጡ ሰዎች ጸጋ ይሸጣል ብለህ ስታወራ ሲሰሙ ያኛውን አላምንም። ወንጌል እንዳይክዱብህ ፍርሃት አለኝ። ቆይ ልጨርስ። እንደ ወንድም ነው ምነግርህ፣ ባይዜ ማለት እንደ ወንድም በደንብ እንድሰማኝ። ገጠር ከተማ እያልክ እየተራብክ በብዙ ችግር እየሆንን እንደዛ የምንሰብከው ምናልባት አንድ ቀን ደግሞ ላንመለስ የምንችልበት ሁኔታ ስለ ወንጌል አልፈን ጌታ ኢየሱስ እንደዛ ዋጋ የከፈለለት ወንጌል ያ ጸጋ በሆነች በሽሮፕ እቃ በምታክል ወይም ደግሞ የሽሮፕ እቃ ክዳኑን የምታህል ያ ሰው ፐርፐዙ ያ ዘይት አስገብተው ቤት ምግብ እንዲሰሩበት ሳይሆን የተጸለየበት ነው። ፎቶ አለበት። እንዳንዳንድ እንደ ሽሮፕ እቃዎች ደግሞ እዛ ላይ አለበት፣ ለምን ለምን እንደሚሆን የቱ ጋር መቀባት እንዳለባቸው፣ ምን መቀባት እንዳለባቸው። ቴሌቪዥኔን ቀባሁት፣ ላፕቶፔን ቀባሁት፣ እንደዚህ እንትኔን ቀባሁት፣ የገዛቸውን ማለት ነው። እና ያ ጸጋ ይሸጣል ብለህ ስትከራከርላቸው ተመችቶ ከሆነ ይመቸ ማለት ብዙ ለማሳመን አንጠረም። በቃ አንተ ነህ ወንጌል ሰባኪ ነኝ፣ ዘይትም መሸጥ አለበት ብሎ የምታምን ከሆነ ከዛ ወንጌል ጋር እውነተኛ ወንጌል የምሰብክ ከሆነ ከቀጠለ ልቀጥል። ሌላው ብዙ ጊዜ ምን ፋላሲ ነው የሚባለው፣ ዳን ያግዘኛል፣ ያው የዲቤት ሰውም ስለሆነ የሆነ ስህተት፣ ለምሳሌ አንተ ጨረታ የሚባለው ነገር እሺ፣ አስረድተውሃል፣ ለመንፈሳዊ ጉዳይ አይደለም ለህንፃ ግንባታ ነው ብለው ስህተት ነው ብለህ ብታምን እንኳን እሺ፣ አንተ ስህተት ነው ብለህ አስብ። ያ ስህተት እዛ ሌላ ቸርች የዘይት ሽያጭን ትክክል ሊያደርግ ይችላሉ። አይሆንም። ስህተት ነው ብለህ አስበው እሺ፣ አስበውና እሱ ስህተት ነውና ያኛው ስህተት ትክክል ያደርገዋል? አይሄድም። ሶ እዛኛው ጋር ጨረታ የሚደረገው ነገር ምንም፣ ለምሳሌ ቲሸርት ቢሸጥ ይሄ ቲሸርት ስትለብሱ ለሰውነታችሁ ይሄ እከክ ያጠፋል፣ ሰውነታችሁ እንትን ይላል ምናምን የተጸለየበት ነው ያለ ቀን ያኔ ነው ተቃውሞ የምንጀምረው። እዚህ ጋር ግን ግልጽ እኮ ነው ብራዘር፣ ተሰልፈው የሚሸጡት ህመምተኞች ተበድረው በክራንች የሚመጡት የሆነ ተሸክሟቸው የመጡ ይሄ ኦልሬዲ ግልጽ ነው። ጸጋውን ነው እየገዙ ያሉት። 1000 ብር እኮ ታውቃላችሁ፣ ኢትዮጵያ ውስጥ ያላችሁ 5 ሊትሯ ዘይት 1000 ብር ገብታለች። ለምንድን ነው 1000 ብር ዘይት ለአንድ ወር የሚያስጠቅማትን ብር ትታ ሄዳ ትንሽ ብልቃጥ የምታህል ሄዳ የምትገዛው? ለምንድን ነው? ተጸልዮበታል ብላ ስለምታስብ። ጸሎት ነው እየገዛች ያለችው፣ ጸጋ ነው እየገዛች ያለችው። ይሄ ደግሞ መጽሐፍ ቅዱሳዊ አይደለም። አይደለም ለስጋ የሚሆን ፈውስ ለዘላለማዊ ህመማችን እንኳን ፈውስ አግኝተናል። ለሞታችን እንኳን እኮ ፈውስ አግኝተናል፣ ያውም በነፃ ጽድቃችን የመርገም ጨርቅ በነበረ ጊዜ ያንን ድነት በነፃ አግኝተናልና ምንም ይሄ አውቆ ካልሆነ በቀር ክርክር አይመስልም። ትክክል ነው ብለህ ካሰብክ ሂድበት፣ ችግር የለውም። ወንጌል ሰባኪ አንድ ቀን ሪስፔክት ስለማድረግ ወንጌል ሰባኪን ሪስፔክት ስለማድረግ ይገባሃል ብዬ አስባለሁ። በደንብ እንድታስተውለው ነው። ናቲ ጨርሻለሁ፣ ይርብሻል። አንዱ ምን እንዳለ ልንገራችሁ በዚሁ አጋጣሚ። ለአንድ እህት እየጸለየላት ነው እና እየጸለየላት ጸልልኝ ብላ እየጸለየላት እየጸለየላት በመሀል አቆመ። በመሀል መጸለይ ጀምሮ አቆመ እና ለቤተ ዘመዶቿ ጸለየና አቆመ። ቆይ ወደ አንቺ እመጣለሁ ብሎ አቆመ። እንዴ ጌታ ባሪያ ምን ሆነ ነው? ቀጥለ አትጸልይም ወይ ምናምን ስትለው፣ አይ ያለሽ ቀሪ ሂሳብ አነስተኛ ነው። መጀመሪያ የሰጠሽኝ ገንዘብ እስካሁን ላለው ጸሎት ብቻ ነው የሚያገለግለው እና ተጨማሪ ጨምር ይልሻል ባሪያው አላት። ቀጥሎ እንዲጸልይ ማለት ነው። ተጨማሪ ያለሽ ቀሪ ሂሳብ አነስተኛ ነው አላት። ማለት አልቋል፣ እስካሁን ለጸለይኩት የሚሆን ነው የሰጠሽኝ አለ። ጨምሮ ለመጸለይ ምን ማድረግ አለባት ማለት ነው? ተጨማሪ መጀመሪያም ገንዘብ ሰጥታው ነው እንትን ያለላት ሊያገለግላት ፈቃደኛ የሆነው። እህቶች ደግሞ በዚህ በጣም ውሸት ይሁን እውነት አላቅም ናት።
አንድ አፍሪካ ቸርች ቡሽሪ ይመስለኛል የሆነ መጽሔት ላይ ይሁን ምን ላይ እንዳነበብኩት አላቅምና ሳሙና ራሱ መሸጥ ተጀምሯል፣ ከኃጢአት ከድክመት ያጥባል ተብሎ። ይሄ ነገር ወደዚህ የማይገባበት ምንም ጉዳይ የለም፣ ምንም ጉዳይ የለም። እና በዛ ብናስበው ይመስለኛል ሳሙና እየተሸጠ እንግዲህ አስቡት፣ ሳሙና የተጸለየበት ሳሙና ነው፣ ድክመት ያጥባል፣ ኃጢአት ያጥባል ተብሎ ከኃጢአት ሁሉ የሚያነጻውን ያ የውዴን ደም ይተካል ብለው ምዕራባውያን እዚች ጋር አፍሪካ ከመጣ የማይመጣበት ጉዳይ የለም፣ የጊዜ ጉዳይ ነው። ምናልባት በእኛ ዘመን እግዚአብሔር ረድቶን ካልመጣ አትጠራጠር፣ በልጆቻችን ዘመን በዚህ ነው የሚከራከሩት። በዘይቱ እንደውም ቅዱስ ይሆንና በልጆቻችን ዘመን ሳሙና አይሸጥም። ሌላም ነገር ምናልባት ለወሬ ለማውራት የሚዘገንኑ ነገሮች ይከራከሩ ይሆናል ልጆቻችን እና ለሚቀጥለውም ትውልድ ማሰብ ጥሩ ይመስለኛልና ለዛ ነው ይርሚዬ ዳንሻ አውራ እስኪ ሰላም በለን። የተወደድክ ታላቅ እግዚአብሔር ሰው ዳኒ፣ ሙስሊሞች ከሌሉ አያወራም እኮ ልጅ። አይ ማውራት በማልችልበት ሁናቴ ነው ያለሁት ሲል ነበረ ቀድም። አልነጋም ማለት ገና የተወሰነ ይቀራል፣ አልነጋም። ያ ግን ሚኪዬ፣ ግን ምንድን ነው እኔ በመጨረሻ የምልህ ይሄንን ለሞቅት የምርህን እየተሟገትክበት ከሆነ ይገርመኛል እውነት። አንተ ወንጌል ሰባኪ ሆነ እንደዚህ አይነቱን ነገር እኔ የምልህ በቃ እኮ መጀመሪያ ቅድሚያ ልሰጥ የሚገባው ጌታን ነው። እና ጌታ በዚህ እየተሰደበ ነው ያለው፣ የጌታ ስም እየተሰደበ ነው፣ ወንጌል እየተነቀፈ ነው ያለው። እኔ ፐርሰናሊ ብጠይቀኝ እዩ ጩፋ የእግዚአብሔር ሰው አይደለም የሴጣን ሰው ነው ምናምን ማለት አልፈልግም፣ ወደዛ መሄድ አልፈልግም። ግን ፐርሰናሊ እያደረገ ያላቸው የዘይት የሚሸጠውን ነገር ግን ዛሬ የማይታረም ከሆነ የእግዚአብሔር ሰውነቱንም አብሮ ይዞ እንደሚጠፋ ልነግር እፈልጋለሁ። አደጋ ውስጥ እየገባ ነው ያለው፣ አደጋ ውስጥ እየገባ ነው። አሁን የተናገርከው ነገር ያለሽ ቀሪ ሂሳብ አነስተኛ ነውና ጨምሪልሻል ባሪያው ምናምን ያልከው እንዲህ አይነት የአካሄድ ችግር ያለባቸውን እደግፋለሁ አላልኩም። እንደዛ ውስጥ ወስዳችሁ አትጨምሩኝ። እኔ የካራክተር ችግር የአካሄድ ችግር ያለባቸውን እንደዚህ አይነት ቀልድ የያዙትን የእነሱ ደጋፊ አይደለሁም፣ የእዩ ጩፋም ደጋፊ አይደለሁም። ነገር ግን ለእግዚአብሔር ቤት ሊሰራበት እንደዛ ካደረገ በጣም ጥሩ ነው፣ መልካም ነው። ሲቀጥል የእዩ ጩፋ ጠበቃ ሳልሆን የማንም ጠበቃ አይደለሁም። እኔ ክርስቶስ አገልጋይ ነኝ፣ አገለግላለሁ። እግዚአብሔር በደንብ ነው የማገለግለው። የማንም ጠበቃ ልጨርስ ግን አሁን የምትለው የእዩ ጩፋ ጠበቃ አይደለሁም ብለህ ያልከው ውሸት ነው። የእዩ ጩፋ ጠበቃ ነው። እስካሁን ድረስ የምታወራው የምትከራከረው ለእዩ ጩፋና ዘይት ሻጮች ለሆኑቱ ነው እንጂ ለምታገለግለውና ለተቀበልከው ለወንጌሉ እውነት ለክርስቶስ አይደለም ወገን የምትናገረው። እንደዛ ከሆነ እሺ፣ ማን እንዲስተካከል ነው? እናንተ በቲክቶክ ደረጃ ስላወራችሁ ማን ነው የሚስተካከለው? ማን ነው የሚስተካከለው? አንደኛ ከምንም በላይ እነኚህ ሌቦቹ ሰምተውን እነሱ ያቆማሉ ብለን ሳይሆን እነሱም ይሰማሉ፣ ሰምተውናል። እኛ ደግሞ ቲክቶክ ላይ አይደለም፣ እኔ ቲክቶክ ገና 5 ወሬ ነው ከጀመርኩኝ ይህን አገልግሎት። እኔ ማገልግል ሶሻል ሚዲያ ላይ 6 ዓመት ነው ከናቲም ጋር ስናገለግል ማለት ነው። ብዙ የሐሰተኛ አስተማሪዎችን ብዙ የሐሰተኛ ነቢያት ልምምድን ምን ያህል ይመለሳሉ ብላችሁ እነሱ ተመለሱ አልተመለሱ ከተመለሱም ሰኘው ብዙ ተመልሰዋል። አሁን ለምሳሌ መጥተው ይቅርታ የጠየቁ ሰዎች አሉ እኔ የማውቃቸው። ኦኬ፣ ይቅርታ ጠይቀው መንገዳቸውን አስተካክለዋል አላስተካከሉም፣ እንግዲህ ያ በአቅራቢያቸው ያሉ ሰዎች ነው የሚያውቀው። እኛ ከምንም በላይ ህዝብ እንዳይበላ ለህዝቡ ነው የምንናገረው። ህዝብ በዚህ ጉዳይ እንዳይጭበረበር መቼም ሐሰተኛ የሆኑ ሰዎች ብቻ ሳይሆኑ ሐሰተኛም የሆነ ህዝብም ጭምር ስላለ በስተት ደግሞ ባለማወቅም ይሁን እያወቁም ደግሞ የሚበላ ህዝብ ስላለ ዋናው የሚበሉትን ህዝብ ለማስጣል ህዝብ ስለሚሰማ ለህዝብ እንናገራለን። እነሱ ምናልባት እነሱ በዚህ ደረጃ ስለተናገራችሁ
እዛ ገዝቶ መጥቶ ዘይቱን ጠረጴዛ ላይ አስቀምጦ ዘይቱን ገዝቶ መጥቶ እዚህ ገብቶ ገስት ላይ ገብቶ ልክ አይደለም የሚል ህዝብ ነው ያለው። እንደዚህ አይነት ህዝብ ነው ያለው። ይህንን ህዝብ እንዴት አድርገን የምትመልሰው? ከቻላችሁ ለራሱ ለዋናው ምንጩን ካልዘጋችሁ አይቆምም። እንዲዘጋ ከፈለጋችሁ እዛ መንገር ምንጩማ እንዳይዘጋ ው ሚኪ፣ እንዳንተ አይነቶቹ የነኛን የሌቦቹን የሚያደርጉትን ነገር እኔ ተከሉ ምንም እያሉ እንቅፋት የለውም። ይከራከራሉ። አሁን እንትን አትበሉ፣ እኔ ምንም እንቅፋት አልሆንኩባችሁም፣ እኔ ምንም እንትን አላልኳችሁም። ይህንን ነገር ያደረገው ለእግዚአብሔር ቤት ስራ ነው። አየን፣ ይሄ ሰውዬ በኢትዮጵያ ደረጃ ላይ በጣም ምርጥ ቸርች ሰራ። የእግዚአብሔር ቤት ስራ የሚባል ነገር የለም ብራዘር። የእግዚአብሔር ቤት ለምትለው አንተ ህንፃ በጣም ግድግዳውን ነው አለ። ብዙ ሰዎች ጌታን ተቀብለው ተጠመቁ፣ ዳኑ። እነዚህ ሰዎች ድነዋል። ይሄ ሰውዬም ድኗል። የቱ ጋር ነው ጌታን ኢየሱስ የተቀበለው ክርስቶስን የተጠመቀው? ኢየሱስ ክርስቶስን ገብተህ ማየት ነው። ሌላ ነገር እንጂ መቼም ገብታችሁ ያያችሁ ይህም ማየት አይከብዳችሁም ማለት ነው። የቱ ጋር ነው ጭፋ ወንጌል የሚሰብከው? ምን ማለት ነው? የቱ ጋር ነው ወንጌል የሚሰብከው ማለት? የቱ ጋር ነው አንተ የሰበከው? 6 ዓመት አልክ አይደለ? ኦንላይን ላይ ነው ያልከው። እሱም በቲቪ ነው እያገለገለ የቱ ጋር ነው በቲቪ ወንጌል የሚያገለግለው? እስኪ አምጣ በቲቪ ኢየሱስ በቃ ስለ ኢየሱስ ክርስቶስ አዳኝነት የሰበከበትን እስኪ ስብከታም። ይሄ መቼም ከእኛ ከሶሻል ሚዲያ ላይ በእውነት እኛ ህሊና ይከሳል። አድመጠኝ አድመጠኝ ቆይ ህሊና ይከሳል። እኛ በደንብ አድመጠኛ በደንብ አድመጠኝ ታውቀዋለህ እኮ አድመጠኝ። ምንም ነገር የማውቀው ነገር የለም። ሌባ እንደመሆኑ አውቀዋለሁ። ሌባን እኔ ሌባ ነው ነው ብዬ አንተም ራሱ የሌባ አጫፋሪ ስለሆንክ ነው ይሄና ስርህ ተገታትሮ እስካሁን ድረስ የምትከራከረው ሌባና ተቀባይ ስለሆንክ ማለት ነው። በትክክል እንደ መጽሐፍ ቅዱስ ከሆነ ልክ አድመጠኝ። አይደላቸውም። ሌባና እንዲመናገ ተቀባይ ሌባና እናንተን ተቀባይ ስለሆንክ ያስከተለው ነው። ማለት ነው። የቅናት አድመጠኝ ነው። ቅናት አሁን ያለ ጌታ በደንብ ስማኝ። ሌባና በትክክል ተቀባይ ስለሆንክ ነው እስካሁን ድረስ ስርህ እየተገታተረ ስለ እዩ ጩፋ የምትናገረው እንጂ ወንጌል የሰበከበትን ስለ ኢየሱስ ክርስቶስ ሞትና ትንሣኤ የሰበከበትን እዩ ጩፋ አንድ አምጣ። ሰብኮ ጌታን እንዲቀበሉ ያደረገው አንድ አምጣ። እኮ ይሄ ገብተህ አድመጠኝ እኮ እያየህ አድመጠኝ። እኮ ነው ይሄ ከአንተ በላይ እኮ የሚያይ ነው። ሶሻል ሚዲያ ላይ ስማ ወንድሜ ስማ ሶሻል ሚዲያ ላይ ከእኔና ከትዝታው እየሰማ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ታቦት በተናገርነው ስለ ጻድቃን በተናገርነው ላይ እየሰማ ኮርጆ ሄዶ እዛ በቴሌቪዥን የተናገረውን ከሆነ ገድሉን አያውቀውም። የትኛው ክፍል ላይ ምን እንደሚል ራሱ አያውቀውም። ከእኔና ከትዝታው ከሌሎች ወንድሞች እየሰማ የተናገረውን እሱን ወንጌል ሰብኳል ብለህ የምትል አይነት ከሆነ ስለ ታቦት ምናምን ነገር የተናገረው ምን ያህል እርግጠኛ ነህ ከእናንተ ሰምቶ አድመጠኝ እንደሆነ? አድመጠኝ በደንብ ስለሚሰማን ማለት ነው። እንደሚሰማን እኮ ስለማቅ ነው። ኦኬ፣ አሁን አንተ ኢየሱስ ክርስቶስን ሰብኳል ብለህ የምትል ከሆነ እስራኤል ዳንሳ ሰብኳል ኢየሱስ ክርስቶስን በቴሌቪዥኑ። እንደውም እነኚህ ሁለቱም ብቻ አይደለም፣ ሶሻል ሚዲያ ላይ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ማን ነው በቴሌቪዥናቸው ላይ ይሰብካል ብለህ የምትለውን ነቢይ እዚሁ ጥራው፣ ስሙን ጥራና ከፈለክም እናስገባዋለን። ማን ነው እሱ ወንጌል የሚሰብክ? አንተ እንግዲህ የወንጌል ሰባኪ ከሆንክ ማለት ነው። እኔ ራሴ በደንብ ሰብካለሁ። አንተ ነህ ያልከው? አንተ የቴሌቪዥን ላይ ነው የምትሰብከው? እኔ ያልኩ ነቢያቱን ነው። ነቢያት ነን ብለው የሚሉቱ ወንጌል የሚሰብኩ አንዱን ጥራልኝ። አንዱን ያው በብርሃን ነው የማወራው። አንዱን ጥራልኝ ከምትለው ሌባና ተቀባይ ካልሆንክ በስተቀር ከምትለው ከሌባው ከእዩ ጩፋ ጀምሮ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም በስሙ በማመን የሚገኘው ንስሐና የኃጢአት ይቅርታ ለህዝብ የሚሰብክ አንድ ጥራልኝ። አንድ ስልክ ቁጥር ከመጥራትና ወደ ቤተክርስቲያን ከሚመጡ ሴቶች ጋር ከመዳራት ባለፈ የሚያደርጉትን ነገር አንድ ጥራልኝ። አንድ አፍ የለህም፣ አይ አፍ የለህም፣ በደንብ አሉ፣ በደንብ ይሰብካሉ። አፍ የለህም። አንድ ጥራልኝ አልኩ። አንድ ጥራልኝ፣ እኔ በአደባባይ ልንሳ አድርገው። አንድ ጥራልኝ። እሺ፣ ራሱ እዩ በደንብ ኢየሱስን ይሰብካል። የቱ ዮናታን ጋር ነው የሚሰብከው? አንድ ጥራልኝ። የቱ ጋር ነው የሰበከው? የቱ ጋር ነው የሰበከው? አልኩ እኮ አሁን እኮ እንደዚህ ወይ ሪከርድ አድርጌ አምጣ። ያልኩት ነገር 35 ደቂቃ ስለ ኢየሱስ ክርስቶስ 35ና 40 ደቂቃ ስለ ኢየሱስ ክርስቶስ ያለማቋረጥ በአንድ ትንፋሽ ንጹሕ ወንጌል የሰበከበትን አምጣ። ኦኬ፣ እንደዚህ አይነት ትምህርት ያስተምር የሰማሁት ጂፒኤስ ነብይ አምጣ ነው። አልኩ እኔ አሁን እዩ ጩፋን ጂፒኤስ ምናምን ነገር አትበለኝ። አምጣ፣ የእዩ ጩፋን አምጣ። ቲቪ ላይ ከሚያገለግሉ ነው ያልከኝ እኮ እኮ አምጣ። የእዩ ጩፋን ከእዩ ጩፋ አይደል የጀመርከው? አምጣ። ደግሞ ወንጌል አለ ሰብካለሁ አለ ብለህ ትላለህ እንዴ? ዘመኔን የሰጠሁት ጌታ ነው ወንጌል ይሰብካሉ ብለህ ትላለህ? አምጣ። ሲ ወንጌል ሰባኪያ ነው የተባሉት። አሁን እኔ ብቻ ነኝ መለኪያው፣ እኔ ብቻ ነኝ ቱምቢ ካልን እንስታለን። በል ውረድ ብራዘር። የተቆረሰልህ ነገር ስላለ የሀገራችን ሰው ምን በበላበት ምን ይባል እንደሚባለው ነው እና
አይቶ ስለማይከተለኝ ማንም ከሰው አልጠብቅም እስካሁን የለም። ያደርግልኛል ብዬ አንድ አታመት ከሰው ይሄ ነብይ ነኝ ብሎ የሚል ቴሌቪዥን አላቸው ብለው ብላችሁ የምትሏቸው ዘይት ሻጭና እራፊ ጨርቅ ሻጭ ሌባና ተቀባይ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ለሕዝብ የመሰከሩ የሰበኩ ካሉ አንድ አምጣ፣ እኔ በአደባባይ ንስሐ እገባለሁ። 35 ደቂቃ ስለ ኢየሱስ ክርስቶስ ንጹሕን ወንጌል የሰበከ ነቢይ ነው ብለህ የምትለውን አምጣ። ምድረ ነቃ ሁሉ በቃሽ፣ አንተም እንደዛው ውጣልኝ፣ እሺ በስድብ ውጣልኝ። ቀጥል፣ በስድብ ቀጥል። ወንጌል ህይወቴን የሰጠሁበት ነው። አትቀልድ። እዚህ ይህን ያህል ለሌባ ተከራካሪነት አንድ አልኳችሁ፣ አንድ ነቢይ ነኝ ብሎ የሚል ወንጌል መቼ የገባችሁ ነው? አይ እኔ አሁን እየተጨነኩ ያለሁት እና እያሳሰበኝ ያለሁት በዚህ ልክ ዘይት መሸጥ ችግር የለበትም መሸጥ አለበት ብለው የሚሟገቱ ፕሮቴስታንቶች መኖራቸው በጣም የሚያስጨንቀኝ በእውነት ነው ብል ከመሸጡ በላይ የሚያስጨንቀኝ ይሄን ነው። በዚህ ነገር የሚሟገቱ ክርስቲያኖች መኖራቸው በጣም ያሳስበኛል፣ በጣም ያሳስበኛል፣ ያስጨንቀኛል። እንዴ አሁን እኮ እሱ ቅናት ነው አለ ታውቃለህ። በጣም እኮ በጣም ነው የማዝነው። ይሄ መቅናት ነው፣ በእነሱ ላይ መቅናት ነው። ኤርሚ እውነት ናት፣ እግዚአብሔር ይባርካችሁ። እኔም ዘይቷን ይዣት ነበር። የሚገርማችሁ ነገር እንትኑን አነሳሁት እንጂ ልጁን የምጠይቀው ጥያቄ ነበር ባታስወጣው። በጣም የሚያሳዝነው እኛም ተጠቂዎች ነበር። እናንተ ስታስተምሩን ነው በትምህርት ነው የተለወጥ ነው እና አንዱ ምልክት ይሄ እንደሆነ እንዲያውቅ ከዛም ባሻገር ማለት ነው ለቤተ ክርስቲያን እድሳት የምሰጠው ብዙ ነገር ስጦታ አለ፣ አስራት አለ። ከዛ ውጭ ብለው አይደለም የሚሰጡ የሚሸጡ ዘይቱ የሚሸጡልህ ለፈውስ ሲያምስ ትቀባ ሲቸግር ልክ እንደንት እንደ ጥንቆላ ነው የሚሸጡት። ጥንቆላ እኛም የዚህ አሁን ይሄ ልጅ እኔ ቢኖር ደስ ይለኝ ነበር፣ እጠይቀው ነበር። እኛ ስንማር ፈውስ ነበር ግን ገዝታው ነበር። ይሄው እጄ ላይ ያለ ይሄው፣ እንዴት አድርጌ ላሳይ? እጄ ላይ ያለ ይሄው ዘይቱን እኔም ተጠቅሜ ክል ልክ ወደ ካናዳ ስመጣ እኔ አልዋሽም፣ ጌታ ምስክሬን ነው የምልህ፣ እየተማርኩ የተለወጥኩ ሰው ነኝ። እኔ ቅድም ዳኒ ጋም ስናወራ ነበር ከኤች አይ ቪ መፈወሴን ስነግረው ነበር ለዳኒ እና ብዙ ሰው ገብቶ ለምን እንዲህ ትላለህ ዳግሜ፣ ለአንተ ጥሩ አይደለም። እኔ ትልቅ ጋዜጠኛ ነበርኩ ኢትዮጵያ እያለሁ ላይቭ ነው የተናገርኩት፣ ኤች አይ ቪ ተፈውሻለሁ ጌታ እኔ ጌታ ያደረግልኝን ከመናገር ወደኋላ አሉ። ይህን ሰው ግን እንዲያውቁ ፈልገው እኔ በእጅ ያለ ዘይቱ ይኸውልህ፣ እንዴት አድርጌ ላሳየ? አይ ዶንት ኖ ቲክቶክ እኔ ብዙ ተጠቃሚ አይደለሁም፣ እንዴት ከፍቼ እንደማሳየ እኔ እንጃ። እጄ ላይ ያለ ዘይቱ እኮ ዘይቱ በቃ እጄ ላይ ትምህርት ስማር ነው የተውኩት። እንዲህ የዩ ጩፋ ዘይት ለዛውም እኮ ለቤት ተብሎ እኮ አይደለም። እየሰማኸኝ ነው ወንድሜ? አንድ ሺህ ምናምን ብር እኔማ ሞቅ ብሎ እኔ ሞቅ ብሎኝ ብዙ 2000 ምናምን የሰጠሁት 1000 ምናምን እኔማ ፎዝ አገኛለሁ ብዬ። አሁን እውነቱን እንነጋገር፣ እኛ ክርስቲያኖች አይደለ ልንገር፣ ከተሳሳትንም የምንመለሰው በእንደዚህ አይነት ነገር ነው። እኔ እናንተ ስከታተል በፊት ስሰማ ይሰስም ትምህርቶችን በደንብ አድርጌ አይቻለሁ። ኢየሱስ ድሃ አይደለም የድሃ አምላክ አይደለም ብሎ ሲያስተምር ሰምቻለሁ በጆሮ ቶ የስህተት ትምህርቶች ነፍ ነው። እየተማርክ እየተረዳ እግዚአብሔርን ቃል ባወክ ደረጃ እኛ ምዕመናኖች ስንረዳ የስህተት ትምህርቶችን እንሰማለን። ነገር ግን እውነቱን እንነጋገር ከተባለ እኔ ለልጁ የምጠይቀው ቅድም በጣም ያበሳጨኝና ያናድደኝ ያ ሁሉ ምዕመናን መጥቶ እዩ ጩፋ ጋም ስንሄድ ማን ጋም ስትሄድ ፈውስ ፍለጋ ብለን ነው እግዚአብሔር ይሰራባቸዋል ፈውስ ፍለጋ ግዙ ይባላል። ለቤት እኮ ድጎማ ተብሎ ለቤተ ክርስቲያን ለማሰራት ብሎ እኮ አለም የእግዚአብሔር ፈውስ የእግዚአብሔር ሰው የጸለየበት ፈውስ በዚህ ላይ ያልፋልና ግዙ ተብሎ ነው የምንገዛው እኮ። ለምን ይክዳል? ይሄን ቪዲዮ ለምን እውነት መዋሸት የሚያስፈልገን? እንዴት አድርጌ ልክፈት? እኔ ዘይቷን ባሳያችሁ ደስ ይለኛል። ክፈተው። እንዴት አድርጌ ልሞክር? የራስህን እንትን ፒክቸር ያለበትን ነካታው። የቪዲዮ ፓርት አለች። የቪዲዮ ፓርቷን ክፈታት። ከጎኑ ደግሞ ከቪዲዮ ጎን ደግሞ ካሜራ አገኘሁት። ይሄው ጉድ ተመልከቱ። እንግዲህ ይታያችኋል። ሴቭ በለው ይታያል። በዚህ ግን ይሸጣል። ተጠቅሜ ትንሽ ነው የቀራችው። ፎቶ አልነበረው
ይታያል። አዎ ፎቶ አልነበረውም። ፎቶ ነበረው፣ አስቼው ነው። አሁን ከነገ እንትን ካለ በኋላ ተበሳጨውና አነሳሁት። ተለቅልቄዋለሁ ለጉድ እኮ አልኩ። ገባ ኤርሚዬ? እና ጀስት እኛ የዚህ ተጠቂ ነን። አሁን እውነት ነው የምንናገረው። ገባ? መሆን የለበትም። ሰው መማር አለበት። ለምንድን ነው የሚዋሸው? በእግዚአብሔር ቃል እኔ እኮ ጠበቃ የሚሆኑ ሰዎች እኔ እዩ ጩፋ የሚሆን ምንም የሚሆን ጌታ እንዲያገኙ ነው የምገፋፋቸው። ዳግመኛ ንስሐ እንዲገቡ ነው የምፈልገው። ማንም የእግዚአብሔር ማጭበርበር እንዴ! በጣም የሚገርመኝ ነገር የእግዚአብሔርን ቤት ለመገንባት ግንብ ነው እንደ እግዚአብሔር ቤት። ይኸው ብዙ ተምረናል፣ ብዙ አንብበናል። እየተማርን ባለን ጊዜ እኛን ለምን ይሸውዱ? እኔ አሁን አሏች ሜርሚ የገባ እኔም ብዙዎቹ ተሸውደናል፣ ብዙዎቻችን። ከዛ በኋላ የሰጠነው ብርስ በእናት ይዘገናል እኮ የምትሰጠው ብር የምታወጣው ይኖ ኤርሚ እና ይኸው ዘይቷም እጄ ላይም ስላለች ነው አስገባኝ አስገባኝ ስለ የነበረው ልጁን ላናግረው የፈለግኩት። እኔ 2000 3000 ብር የከፈልኩት ለቤተ ክርስቲያን ግንባታ ሳይሆን ዘይቱ ላይ ፈውስ አለና እሱ የጸለየበትን ፈውስ ይተላለፋል ብዬ ነው። ይሄ ደግሞ የስህተት ትምህርት ነው። አሁን ገባኝ። በፊትም ገብቶኛል፣ ቆይቻለሁ። ከገባኝ ዝም ብዬ አስቀምጫታለሁ ለታሪክ እና የሁሉ ሩቧ የቀረችው ተጠቅሜ ነው። እህቶቼ ወንድሞቼ ተማሩ ከኔ። አመሰግናለሁ። አንዱ ሰማ ኤርሚ አንዱ ምን እንዳደረገ ጠመንጃዬን ሁሉ ቀባሁት አለ። ኢፌክቲቭ ለመሆን ጥሩ ሹት ለማድረግ አረጉም ተብሎ አይባልም። ወንድሞቼና ሎክ መጽሐፍ ቅዱሳችን የእግዚአብሔር ቃል ሲነግረን የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ብሎ ነው የእግዚአብሔር ቃል የሚነግረን እና በግልጽ በእግዚአብሔር ቃል ላይ የሚሰራ ሸፍጥና የሚሰራ ወንጀል፣ የሚሰራ ሌብነት ተደራጅቶ በቀድሞ ቤታችን በኦርቶዶክስ ሃይማኖት ህዝቡን እንደው ይቅርታ ለዚህ ቋንቋ ጢባ ጢቤን የሚጮቱበት እንደ ኳስ ደብተራው እየተቀባበለ አስማተኛው ጠንቋዩ እየተቀባበለ የሆነ ነገር እንደው ሄደው እንኳን ለመናገር ቢፈልጉ የፈስ ድግምት ሰርቼብህ አደባባይ ላይ አዋርድሃለሁ እያሏቸው ስለሚሏቸው አይናገሩም። ምን ብለን እንናገራለን ብለው ይላሉ። እና ከዚህ የተነሳ ህዝቡን በልተውታል። በዛኛው ቤት ማለት ያው በዛኛውን ቤት ቀድስ ስለነበር አውቀዋለሁ። በልተውታል። እና አይመረ ወአይመር ኩኪ እያለ ኮከብ ቆጥርልሻለሁ፣ እንትን ኮከብሽ ቀውስ ነው ሰንቡላ ነው ጀዲ መሬት ነው እያለ ማለት ነው። ባዶ ማድጋ የያዘ ሴት ካገኘ መንገድ ላይ ስትወጣ አይቀናልህምና እባክህ ተመለስ ምናምን ነገር እየተባለ የሚባልበት እንዲህ አይነት ጥንቆላ በግልጽ የሚሰራበት ቤት ነው። አሁን እዚህ እኛ ጋር ደግሞ የወንጌል አማኞች ጋር መልኩን ቀይሮ የመጣ አሰራራል። በተለይ እነዚህ ነቢያት ነን ብለው የሚሉቱ ጋር እና የእግዚአብሔር ሰዎች ነን ተቀብተናል ብለው የሚሉ ሰዎች ጋር ሲጀምር ምንድን የተቀባችሁት? ምንድን የተቀባችሁት ወንድሞቼ እናቶቼ? ሁለተኛ የእግዚአብሔር ሰው የሆንከው የእግዚአብሔርን ሕዝብ ተደራጅተህ ልትበላው ነው እንዴ? ይታያችሁ። አሁን ያ ስንት ብር ነው የገዛት ዳጊ? እስኪ አንድ ብልጭ አድርግልን ይችን ላሳያችሁ። ቆይ ሪሲቱንም ይዘዋል አንተ የወንድ ላጤ ነገር ራት እየበላሁ ላሳያችሁ መሰለኝ። ሪሲቱንም ይዘዋል ኤርሚ ለበረከት አይደለ? ለበረከት ሳይሆን ትዝ ብሎ ነው አሁን የሚያወጣዋት። ይቅርታ ጥሩ ለበረከት ብያለሁ። ማገኘው ዳግዬ ቴንክ ዩ ብራዘር። እውነት ነው እውነት። እሺ ቆይ ላሳየን። እቹት እቹት ወንድሞቼ ናቶቼ፣ ኢትዮጵያ ውስጥ ዘይት በዚህ ነው እዩ ጩፋ 1000 የኢትዮጵያ ብር የሚሸጠው። ከኑማ 1000 ያለው አሁን ጨምሯል ጨምሯል። ይሄን አልተጠቅሜበታለሁ እኔ ደግሞ ቢያንስ የ500 ሳልጠቀም ቀር እኮ ማለት ነው። አንተ ምን በዚህ ሙሉ እዚህ ጋር ነው ሙሉም አይሆንም። እዚህ ጋር ድረስ ነው ሙሉም አይሆንም። 1000 ያዋጣል፣ ያዋጣል። ሙሉን ከሆነ ያዋጣል። ትንሽ ጥሩ ነው ሙሉ አይደለም። እዚህ ጋር እኛ ነን ወንጌላውያን የሆነን ፈዘን የቀረኑ ማለት ነው። ያዋጣል። አይ ጥሩ ነው፣ ሂሳቡ ጥሩ ነው። ሙሉ ከሆነ ጥሩ ነው፣ ግማሽ ከሆነ ሙሉ አይደለም እኮ የማያዋጣ ሙሉ። አሁን ዘይት ትወጣለህ ናቲ። እኔ የተበሳጨሁትን መሰለ እውነት ብዙ ንገረኝ። እኔ የተበሳጨሁትን መሰለ ልክ እኔ ባህሬ ልክ እንደ ኤርሚ ነው። ለእግዚአብሔር ቃል የሚያጣምም ሰው ጊዜም ቦታም አይኖረኝም።
በእውነት ነው ምልና ያበሳጨኝ ልጁ ዝም ብዬ ቴክስት ጽፍ ነበር ያበሳጨኝ ሌላው ሌላ ነገር ሳይሆን ይሄን ይሄን ምገዙት ለቤተ ክርስቲያን ግንባታ ነው ምናምን ሲል ያበሳጨኝ ምን ገዛው እኮ ፈውስ ይሆንላችኋል ፈውስ ይተላለፋል ተብለን የገዛ ነው ለምንድን ነው የሚዋሸው ለቤተ ክርስቲያን አገልግሎት ብለን አይደለም የገዛ ነው እኛ ተጠቃሚዎች ነን ገባ ተጠቃሚ ነው አይደለም የሚያውቀው እንግዲህ የገዛ ነው አሁንም ከውጭ ኮሜንት እየሰጠ ካለ አስገባውና ይሄን ይመልስልኝ እኔ የገዛሁት ከዩጩፋ ጋር ፈውስ ይተላለፍልሃል ተብዬ እንጂ ቤተ ክርስቲያን እንዲገነባ የተሻለ አገልግሎት ክርስቲያኑ እንዲያገኝ ወይ አይደለም ገባ ፈውስ ደግሞ አይሸጥም እግዚአብሔር በነፃ የተገኘ ነገር ነው ስለዚህ እኛ ተሸውደን ምዕመናኖች ተሸውደን ይሄን አገኘን ካናዳ ድረስ ይዤው መጣሁ ይኸውላችሁ ብዙ አምፒስሊኖች አሉ ካናዳ ድረስ ይኖ አሁን የካናዳን ያሉት ቁጭ አድርጌዋለሁ እና ይሄ ነው እውነቱ እውነቱ ይሄ ነው እጄ ላይም ስላለ ነው የምናገረው ትንሽ ነው የቀራችሁ እንግዲህ በስፕሬ ነው ደግሞ ስፕሬም አላት ኮቪድ እንትን ኮቪድ ኤርሚዬና የበላው ነው ማወራ ኤርሚዬ ራት አሁን 11 ሰዓት ለምን ሆነ ከካናዳ ሆነ ናቲ ወዳለበት አዙርና አንድ የተሻርግለት እሱ ነው ብዙ ጊዜ የሚቃወማቸው አረ አለ ለዚህ ለምግብ ነው የሚያስፈልገው ዘይቱ ለምግብ ለዚህ ምግብ ነው ነኝ ጌታ ይቅር ይበለኝ ይህ ዘይት ለምግባችን ነው እውነቴን ነው ብለና እና ይሄ ነው ኤርሚዬ እውነት ከባድ እኔ ይሄ ልጅ ግን ካለ ገብቶ ቢመልስልኝ ደስ ይለኛል ይሄ ልጅ ካለ ገብቶ ቢመልስ ደስ ይለኛል ለምን መልስ ፈልጋለሁ እኔ አረ አንደኛ ቆይ ቆይ ዳጊ አንደኛው ለመላጣ ይሆናል እያለ ነው ጸጉሩ ያስበቅላል ወይ አይነት ነገር ነው መሰለኝ ይሞክር አይ እውነቴን ነው ኤርሚዬ ካለ ግን አስገቡትና ይመልስልኝ ምዕመናኑ ቤተክርስቲያን ለመገንባት ለሌላ ነገር ሳይሆን ምዕመናኑ ፈውስ ይመጣላል ተብሎ ነው የሚገዛው ይሄ ነው ፈውስ ይመጣል ተብሎ አይ እውነቱን ለመናገር ብዙ ነው እኮ ይገዛ ብዙ የገዙም ጓደኞቼ እኮ አሉ ብዙ ነው ይገዛ አይ ገበያውን በጣም ለማጦዝ ቢፈልግ እዩጩፋ በተለይ ለእህቶች ጸጉር ያበቅልባን ያሳድግላቸዋል ተብሎ ቢባል ገበያው በደም ነበር የሚደው አዎ እኛ አሁንም እውነቱን ለመናገር አስተኛ ነቢያቶች በነፍሳችን ተጫውተዋል ጌታን ያሳዩ አይደለም ጌታን ያሳዩ ነው እንጂ መኮንን አይደለም እነሱ እውነት መናገር ይርም የኔ በእውነት እኔ ደስ ነው የሚለኝ በቃ እኛ የተጠማን እግዚአብሔር ቃል ተጠምተናል ለሰው አይደለም እኛ ልንሰማ ነው እኔ ምገባው ሁሌ የናንተን እግዚአብሔር ቃል ስትናገሩ ለመስማት ግርም ይለኛል በቃ የት ነኝ ያለሁት እስካሁን ለካ አብዬ በጣም ነው የምገረመውና ከዚህ ሁሉ ወጥቻለሁ ከዚህ አሁን ከመታየው ገባ አሁን ቀድም ላለው እናንተ በተናገራችሁት ምን ሊመጣ ይሄው መጥቷል አንድ ሰው ዘይት ጥሏል you know this garbage አሁን garbage ነው በቃ you know ስለዚህ ዘይት ይጣላል ዛሬ ይጣላል ማለት ነው ለሁላችሁም ያው ይቅርታ አድርጉልኝ ይጣላል ዛሬ ማለት ነው የተቀመጠው ለታሪክ ነው ያስቀመጥኩት በቃ እና ይሄ ነው ወንድመቶች አመሰግናለሁ Thank you ዳጊ አይ ቀደም ኮሜንትን አንብቤው ቢሆን ኖሮ አይቼው ቢሆን ኖሮ እንዴት ጥሩ ነበር አስገባኝ ስለ ነበር በተደጋጋሚ በጣም ነበር ያበሳጨኝ ያበሳጨኝ ምን መሰለ ለቤተ ክርስቲያን ግንባታ ይሄው ገነባበት ይሄው ሰር ያ ኦፍ ኮርስ ለራሱ ቢዝነስ አርጓል ለራሳቸው ሰርተዋል ነገር ግን እኛ ምን ገዛው እሱን ብለን አይደለም ለቤተ ክርስቲያን ደግፉ ስንባለማ ደግፈናል አርገናል ምን ችለውናል ከሌለንም ዝም ብለናል ነገር ግን ይሄን የገዛ ነው ለፈውስ ብለን ነው እንጂ ለቤተ ክርስቲያን አገልግሎት አይደለም ላንተ ግን የፈየደል ነገር አለ ሲሸጡላችሁ ለፈውስ ይሆናል ይያሉ ነው የነገሩት አዎ ለፈውስ ተብሎ ነው የሚገዛው አሁንም ብትሄድ እንደዛ ነው ለፈውስ ገባ የሱ የጸለየበት ተብሎ ፎቶአቸው ተደርጎ ለፈውስ ግዙ ተብሎ ነው ልክ እኮ ስገባ አንተ እኮ እኛ ሰፈር ራሱ በጣም ይገርም ነገር እኔም ያናደኛል እንደዚህ ከመማሪም በፊት ያበሳጨኝ እኛ ሰፈር ላምበረት አካባቢ ነው ቤቴና ብዙ ቸርቾች እዛ አካባቢ ይገነባሉ ይወጣሉ ይገነባሉና ዘይት የሚገርም ነገር ታምር ነው የምትለው በቃ ያበሳጫል በዛ በጀሪካን እየለካ የሚሸጥ ሰው አለ እዛ ፎርጅድም ይሰራለ ነው ማለት ፎርጅድ በሩ ላይ ፎርጅድ እነሱ ውስጥ ከሚሸጡት ውጪ ፎርጅድ ሰርተው በር ላይ ደግሞ የራሳቸውን ቢዝነስ የሚያጧጥፉዋል የሱ ፎቶ ለጥፈው ማለት ነው የሌሎቹም ፎቶ ይለጠፍና ፎርጅድም ይሸጣል ትበላለ በቃ አዲስ ኮን ከበርም ትገዛለ ውስጥም ትገዛለ
ውጭ የምንበላ ከዚሁም አቅም ፎርጅድና እንትን ኦሪጂናል አለው። ፎርጅድም አለው አለው ያ ውጭም አለ ዘይት ነፍ። ይሄን ሁሉ አማኝ ያልሆኑ ሰዎች ይሄን ያህል እኛን ይሄን ያህል ድረስ ነው የደረሱት። ገባ? በዘይት እንትን ስለምን ስለሚያውቁ ሂዱ ላምበረት አካባቢ ማን ነው አገልጋይ ቤተክርስቲያን፣ ረሳሁት ስሙንም ረሳሁት። ላምበረት አካባቢ የሀይሌ አሁን አይ ቲንክ ያልቃል ብዬ አስባለሁ ማራቶን ሞተርስ ያለበት ሀይሌ ከጀርባ ሆቴል ገዝቷል። አይ ቲንክ ከዛ ፊት ለፊት ቸርች አለች እና እዛ ቸርች ላይ ሮብና ቅዳሜ መሰለኝ ሂዱና እዩ ተአምሪው ዘይት ሻጮች እነዚህ ወጣቶች ልጆች የሚሸቅሉት ማለት ነው። ፕሬዘንስ ነው ያ ይሄ አይ ቲንክ ስሙ ጠፋብኝ በእናት ሆሊ መሰል እኔ አሁን ስሙን ስለጠፋብኝ ባልናገር ደስ ይለኛል ባልቀላቀልና እና የሚገርማችሁ መሄድ በአይናችሁ ሄዳችሁ ማየት ትችላላችሁ። ሰፈሬ ነው እዛ ልክ የፕሮግራም ቀን በስመ አብ ጌታ ሆይ ወጣቱ ሱራፌል ነው ሱራፌል ወጣቱ እነዚህ ዘይት የሚሸጡ ልጆች ብዛታቸው ልነግር አልችልም። ዝም ብሎ በቃ ዝም ብሎ ይሄ እነዚህ የሚሸጡ ጫማ የሚቀቡ ሊስትሮ ምናምን የሚሰሩ ልጆች አሉ አይደል? እሱን ትተው ሽቀላ ነው ዘይቷን ጎን ሆነው የእሱን ፎቶ የእሱን ፎቶ የሱራፌኑን ፎቶ ይለጥፉ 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 እና ከዛ በኋላ ምዕመናኑ ከላይ ነው የሚገባው እስከታች እስከሚወርድ በር ላይ ይሸጣል። ገባ? እዛ 1000 ብር ነው እዚህ 500 ካገኘ ረከሰል ማለት ነው። ርካሹን አገኘው ይጸለይላል። እና ጀስት እዚህ ላይ በደንብ ታስተምሩ ደስ ይለኛል፣ በደንብ ቢገባን እና ይሄ እኛም የተጠቃን ሰዎች ነን። እኔ ግን አንድ ነገር ልናገር፣ አንድ ነገር ልጁ ቢኖር ደስ ይለኛል። አሁን ቢገባና ቢመልስልኝ እውነተኛ ሰው ከሆነ ኤርሚዬ ቢመልስ፣ በቃ መልስ ነው የሚፈልግ ካለ ናግባ ካለ ሚኪ ናግባ። እና ለምን ቅድም ያለው ምንድን ነው ኤርሚዬ ከሰማኸው ምንድን ነው ያለው ቅድም? ለቤተ ክርስቲያን ግንባታ ለቤተ ክርስቲያን ይሄ አስራት አለ ስጦታ አለ ለእግዚአብሔር ቤት አስራት አለ ስጦታ አለ ልግስና ምትለግሰዋል። እንደዛ ይሄ ከዚህ ውጭ ነው። ከዚህ ውጭ እኮ ዘይቱ እኮ ፈውስ ይመጣላችኋል ተብሎ የምናደርገው ዘይት ነው። ፈውስ የእግዚአብሔር ፈውስ ያልፍበታል። እየተጸለየ ነው። እንዴት ብዬ ልንገር? ፕሮፊት የጸለየበት ነው። ፈውስ ይመጣል። እየዞረ ነው እኮ ያስተዋውቃሉ እኮ ግዛ ነው። አንዳንዴም ይሰጥህና ስትወጣ ይቀበሉሃል። ይህ ነው እንደዛ ነው ነገር እንዴ። እሱ ብቻ አይደለም በነገራችን ላይ እንትና ጋር ሄጄ ነበር እስራኤል ዳሳ ጋር አንድ ሰው ይዞኝ ሄዶ ነበር በጣም ወደው ሰው እና ጉርሌ ብዬ እዛኔ ግን ጉር ለማየት ነው የሄድኩት። በጣም ስለተመሳሳይ ጉር ለማየት ነው የሄድኩት እና ሄድን። በቃ ህዝቡ መኪና ጭንቅንቅ ነው በቃ ምነግር ነገር። ከዛ እሱ ጋር ደግሞ ይገርማል ዘይት ብቻ አይደለም የሚሸጠው ዘይትም ይሸጣል ውሃም አለ። አንድ ደግሞ ምንድን ነው ያየሁት በእና ሶፍት ነው ምንድን ነው ይሸጣል የቁልፍ ማንጠልጠያ አዎ አዎ ልክ ነህ። ብዙ ነገር ነው የሚሸጠው፣ እዛ ማይሸጥ ነገር የለም። አውስትራሊያ ሜልበርን ያላችሁ ሰዎች እዚህ ውስጥ አንድ ሰው ሜልበርን ላይ አንድ ሜልበርን ላይ እና ይሸጣል። ዳንሳ ሜልበርን የመጣ ጊዜ ሜልበርን ውስጥ ያላችሁ ወገኖች አላችሁ እዚህ ውስጥ አንድ ቁጥር አሳዩኝ እስኪ። ሜልቦርን አውስትራሊያ ፍጹም የአንዴ ጋፕ አድርገው እንትን የኮፒ ሊንኩን ተባረክ፣ ጸጋ ይብዛል ብራዘር። ወደ 200,000 ያደረስከው እግዚአብሔር አምላክ ይባርክ። ኦኬ ኦኬ። አብርሽ እናንተ ጋር አልመጣም፣ ፐርዝ ላይ አልመጣም። አብርሽ ሜልበርን ካልጋሪም ካናዳ የመጣ ጊዜ ሸጦታል። እንኳን አላገኘሁት። ኦኬ ሜልበርን ላይ ግን የቁልፍ ማስያዣ ሸጧል። እዩ ጩፋ ማለት ነው። አውስትራሊያኖችን በስርዓት ነው በቃ እንደ መርካቶ ዱርዬ የዘረፋቸው። ሜልበርን ላይ ነበርክ አብርሽዬ? አንተም አውስትራሊያ ስላለ ፐርዝ ነው ግን ያንተ። ኦኬ በቃ አይተኸዋል። ሲሳይ አውስትራሊያ ነህ? ኦኬ ሳንጆሴ ካሊፎርኒያ መጥቶ ነበር እዛም ሸጧል። አዎ ካናዳ ነህ ሲሳይ? እሺ አዎ ካናዳማ ተሸጧል። $1,000 ምናምን ነገር እዛ ደግሞ ዘይትም የቁልፍ ማያሳዥ። እሺ እኔ ከአውስትራሊያ እሺ፣ አንዴ ጸጋው መልሽ አስገባሃለሁ፣ መልሽ አስገባሃለሁ ብራዘር። አንዴ ቆይ ጸጋው ወንድሜ፣ እኔ ልውጣልህ፣ ችግር የለም ኤርሚዬ። ቆይ ቆይ፣ አይ ነው አትወጣም።
እሺ አድራሻ የመስቀሉ ስር ላስገባሽ አልቻልኩም። ገስት ላይ መላክ ትችያለሽ። 300 ምናምን ፎሎወር ነው ያለሽ። 1000 ካልሞላሽ ያው አውስትራሊያ ስላለሽ አያስገባሽም። አብርሽ የና እስኪ አብርሽ ትችላለህ። ስራ ላይ ካልሆንክ ና። እኛ ብቻ ስናወራ ውሸት እየመሰላቸው ማለት ነው። አብርሺ ሄሎ። ሻሎም ሻሎም ኤርሚ፣ ደህና ነን ጌታ ይመስገን። እንዴት ነህ ብራዘር? እግዚአብሔር ይመስገን። ዛሬ በጣም የሚገርም ነው። አዎ ነበርክ እንዴ ያኔ ዳንሳ የመጣ ጊዜ? ሄደን ነበር፣ ሄደን ነበር ሜልበርን፣ ሜልበርን። እና ፐርዝ እናስመጣው ብለው ፐርዝማ አይመጣም ብሎ ከለከሉት። መጨረሻ ላይ ፐርዝ ማስገባት እምቢ አሉት። እዚህ ያሉት ቸርቾች አናስመጣም የእስራኤል ዳንሳማ። መልበርን ያደረገው ጉድ ብዙ ጉድ ነው ያለ። ቁልፍ ማስያዣ እዛ ሸጧል። ያኔ ነግረው ነበረ፣ ቁልፍ ማስያዣ ሁሉ ነው የሸጠው። አዎ እንዴ፣ ቁልፍ ማስያዣ ያልተሸጠን ነገር የለም። ይሸጣል፣ በቃ ስም ይጠራል፣ ይሸጣል። እኔም የገረመኝ ነገር አንድ ፓስተር ተስፋጽም የሚባላል የእኛ ጋር እዚህ ፐርዝ ነው የአንድ ቸርች ፓስተር ነው፣ የታወቀ ፓስተር ነው። ፓስተር ተስፋጽን እና ልጆቹ የእሱ ልጆች መዝሙር ሙዚቃ ተጫዋች ናቸው፣ እና ዘማሪዎች ደግሞ አሉ። አራት ሶስት ሴቶች ናቸው። እና ስማቸው እዛ ስማቸው እየጠራ እንትና እንደዚህ ትሆናለች፣ እንትና እንደዚህ ትሆ ቸርች እንዲህ ያድጋል። እኔ የማውቃቸው እዚህ በአካል ስለምናውቃቸው እሱ የሚለውና እዚህ ላይ ያለው ዲፈረንስ በጣም ነው የሚገርም። የእስራኤል ዳንሳ ከህይወቴ ሙሉ የገረመኝ ነገር ነው። ብዙ ነው የገረመኝ። እና አይቼዋለሁ፣ እስራኤል ዳንሳ ብዙ ነገር ይሸጣል፣ ብዙ ቢዝነስ አድርገዋል ነው ከዚህ ሄደ። እርሚያ አይሰማም እንዴ? አረ በደንብ ነው የሚሰማው። እኔ እችን ውሃ ማን ነው በ10,000 ዶላር የሚገዛ? እፍ ብዬባታለሁ። በሉ እንግዲህ እስኪ አሁን እንታያ። በቃ እኔ መነሻውን ላያምጣላ። 1,000 ዶላር ይሁን መነሻው። ቀጥል። ያው እፍ ብዬበታለሁ ላይቭ ላይ ማለት ነው። ዝም አትበሉ፣ አታሳፍሩኝ። ከኔ የሚበልጥ እዳ ውስጥ ሳልገባ አንድ ሺ ስለሌለኝ አንድ ሰው ያስመልጠኝ። ዱቤ የለም ዱቤ ካለ እርሚ አንድ ነገር እዚህ ጋር አንድ ሰው ስለ ሱራፌል ሲናገር አወራ። እኔ ሱራፌል ቸርች አልገባውም፣ ወደ ውስጥ ገብቻ አላየውም። ሰፈሬ ነው፣ አዲስ ነው የተከፈተው። እውነቱን ለመናገር አልገባውም። ግን አሁንም ዛሬም ነገም አለ አዲስ አበባ ያለ ሰው እዛው ላምበረት መናኸሪያ ጋር ነው፣ ሄዳችሁ ማየት ትችላላችሁ። ቅዳሜና እሑድ ሮብ መሰለኝ ፕሮግራሙ፣ አይ ቲንክ ሄዳችሁ እዩ። ዙሪያው ልክ መግቢያው ጋር ማለት ነው፣ ቅድም እንደነገርኳችሁ ማራቶን ሞተርስ መሰለኝ እኛ ሰፈር ነው፣ ማራቶን ሞተርስ ፊት ለፊት ነው። እዛ ጋር ልክ የፕሮግራም ቀን እንዴት ብዬ ልንገራችሁ፣ አጀብ ነው የምታገኙት። እና ወንድም የቅድም ላልከው እኔ ውስጥ ገብቼ አላየውም የሱራፌልን፣ ነገር ግን ውጪ ለጉድ ነው ዘይት የሚሸጡ ያሉት። እሱን መመልከት ትችላላችሁ። አስፈላጊ ከሆነ ደግሞ እዛ ልጆች አሉ ነግሬያቸው፣ ፎቶንስ ቪዲዮ ቀርጻችሁ አምጡልኝ ብዬ ለኤርሚ ላይቭ ነው የምናደርገው፣ ላይቭ ስርጭት ነው የምናደርገው። በማይታወቁ ሰዎች በኩል ላይቭ ስርጭት ነው የምናደርገው። በቃ እንደዛ እናደርጋለን። እንደው ያ ጀርሚ እንኳን ደህና መጣ። ኤርሚ እንኳን በጣም ደስ የሚል ነው። እግዚአብሔር ይባርካችሁ። በእውነት ቅድም አንድ ነገር ስትናገር በእውነት ልብ በጣም ነው ያለቀስኩት። ዋጋ የከፈልኩበት ወንጌል ነው ስትል ባለሁበት ቦታ በእውነት መቀመጥ አልቻልኩም። ለምን? ስለ ወንጌል አለው ትልቅ ልብ ነው እና እኔና ዳጊ አንድ አይነት ፔጅ ላይ ነው ያለ ነው። ሁሉን ጨርሶ ነግሮታል። እኔ እንደ ዳጊ ነው እንትኑን የገዛሁት ማለት ነው። እንደ እኔ ከእዩ ጩፈ ሲገዛ እኮ ዳጊ እኮ ፒክቸር የሌለበትን ነው የገዛው። እኔ ከእጁ ነው የገዛሁት፣ ከራሱ እጅ ሄጄ የመጀመሪያ ዙር 2500 አሉት። ወደ አሁኑ ሄጄ ከእጅ ወሰድኩት ማለት ነው። እንደ እሱ ራሱ ደንግጦታል። እስካሁን አንድ ጊዜም ከፍቼ እኮ አልተጠቀምኩም። የሚገርም ነገር አለ ዘይቱ እጅ ላይ ዘይቱ እኔ ቤት ውስጥ አለኝ። እኔ ስራ ቦታ ሌላ ቦታ ነው ያለሁት፣ ከቤት ወጥቼ ነው ያለሁት እና አሳለሁ አንድ ቀን። የሚገርም ነገር አሁን የዳጊ ገና ፒክቸር የለ። 2500 የኢትዮጵያ ብር ነው የገዛው። የኢትዮጵያ 2500 ያኔ የአሜሪካ አይዲ አሳይቼ ያኔ አንተ የምትለው ምንድን ወጠሾ ወጠብሻ የምትለው ግቢ ነው። ልጁ መጥቶ አይዲ አይቶት ማለት ነው፣ አይዲ አይቶ እኔ ፊት ለፊት ነው ያስቀመጡኝ ሁለቱን
አምስት ሺህ ብር ገዘውት ማለት ነው። ከደቂቃ በኋላ ደግሞ አንድ ሺህ ብር ገባ። እንዴ አንድ 10 ገዝቼ ለሰው መስጣት ይችላለሁ አልኩና ከዛ በኋላ እሱንም አለፍኩት። መጨረሻ ላይ ምንድን ነው እኔ ያሳዘነኝ ነገር ብኖር እዚህ ውስጥ ቅድም ሱራፌል ጋር ብሏል ወንድሜ፣ እና ውጭ ላይ ይህን የሚሸጡት ማን እንደሆነ ማን እንደሆነ ታውቃላችሁ? እሱን የሚሸጡት እንዲያቆመው አንዱ ኮሜንታተር የሚጽፈው ሶ ዩ አር ከስተመር ይላል። ናቲ ብዙ ከስተመር አላቸው። አንተ ዝም ብለህ ነው የምትናገረው። ፍራ ከስተመር ብዙ እንዳለ ማወቅ አለብህ። ከስተመርን የሚያስከፋ ነገር እያወጣ ጉድ ነው የሚፈላው። እሺ እሺ፣ ወንድማችን አሁን መጨረሻ ላይ በእኔ የሆነ ነገር ይሄ ነው። አንደኛ እኔ ያዘንኩት ነገር ቢኖር አንድ ነገር ነው። ውጭ ላይ ሲወጣ ይህን ዘይት የሚሸጡት እነማን ናቸው ብዬ ሲያየው በእውነት ሙስሊሞች ይሸጣሉ፣ እንዲህ ኦርቶዶክስ ይሸጣል። እዛ ውስጥ ትልቅ መስቀል አንገት ላይ ጥቁር ገመድ አድርጎት ይሸጣል። እንዲህ በእውነትም ወንጌል እንዲህ ነው? ምንድን ነው የገዛሁት አልኩት። ከገዛሁት ሁለት ከገዛሁት አንዱን አውጥቼ ለሰው ሰጠሁት ማለት ነው። ዝም ብዬ ስለገዛሁት ብቻ ነው ይዤ እስከ ዛሬ ተጠቅሜ አላውቅም። ለምን ወንጌል እንዲህ በዘይት የሚሸጥ ከሆነ በእውነት በእነሱ ስም ወንጌሉ አልተሰረም፣ በቃ ስድብ ነው አልኩት። ምክንያቱም ስለ ኢየሱስ ማያቅ አንድ ሙስሊም መጥተው እዚህ ጋር ዘይት ይሄው በኢየሱስ ስም በእነዚህ በአለቃ ስም ነው ይሄ የመጣበት ነው፣ ምን እንደሆነ ስሙንም እኮ አይጠራም እኮ ዝም ብሎ ይሸጣል። ይሄ የሚሆን ነገር የሚባለው ነው። ኤርሚ ያስገባው አለኝ ዘይት እያለ ነው በእጅ ይዣለሁ ይላል። ደስታ አትጂሰስ የሚለውደስታ ዳጌ ልውጣ እና አስገባ። እሺ ኤርሚ፣ ኤርሚሻ አቤ ዳኒ ዜዶ ይሰማል አይደል? አዎ እየወጣ ነው ወደ ወንጌል። አዎ ትወጣ ብዬ ትንሽ ሰበክ ሰበክ አድርጌ ቅርብ ነው የምወጣው፣ ሰልፍ ላይ እመለሳለሁ። ግን አሁን ብልቃጡ ቢያሳዩንም ባያሳዩንም ባይዙ ግልጽ እኮ ነው ማለት ይሄ እኮ የሚካድ እውነት አይደለም። ፐርፐዙ ለፋውስት ነው። ለፐርፐዙ ለፋውስት ነው። እስካሁን በዚህ ጉዳይ እንደዚህ አውርቼ አላቅም፣ ነገርዬው አውርቼበት አላቅም። ግን ፋውስ ነው። ለፋውስ ካልሆነ ባይዞ ይሄ ለራበው ለሀገሬ ህዝብና ለሀገሬ እናት ባለ 1000 ብሩ ዘይት ይሸጡላት ነበር። ቢያንስ አንድ ወር ልጆቿን ታበላበታለች። ፋውስ ነው። እኔ አይቻለሁ ባይዞ ሲሸጥ ሚዲያ ላይ እና ቅድሚያ ነገርየው ሰው ትኩረት እንዲሰጠው ሁለት ሶስት ሰው እውነት የሆኑ ውሸት አላውቅም፣ እሱ እግዚአብሔር ነው የሚያውቀው። በዛ ዘይት የተጠቀሙ ሰዎች ይወጣሉ አይደል? ብዙ ሰው ያያቸው ሰዎች እነዚህ ይወጡና እንደዚህ ሆነ፣ እንደውም ቲቪ ነበረ ሜንቴናንስ ከወስጄው ምንም እምቢ ብሎኝ ነበር፣ ግን ዘይቱ ስቀባው ሰራ። ከዛ እንትኔ ድመቴም ደግሞ አለው ድመቴም እንትን ብላ ነበር፣ ከዛ እሷ ደግሞ ተፈወሰች። ከዛ እንደዚህ እንደዚህ አድርጌው እንትን ሆነ። አየ ሰው ውስጥ ስለዛ ነገር ፍላጎት እንዲያድርበት ያደርጋል። እና ከዛ በኋላ ነው ወደ እንትን ያ ፕሮሞሽን ነው ጀስት የሆነ እቃ ሴልስ ላይ ከመውጣቱ በፊት ፕሮሞሽን ላይ ኢቲቪ ላይ ኢቢኤስ ላይ እንደሚወጣው ልክ እንደዛ እየተሸጠ ያለው በድፍረት የምናገረው ፈውስ ነው። በቃ ምንም አንፎጋገር። እኔ ግልጹን በማውራት ደስ ይለኛል። ባይዚ እየተሸጠ ያለው ዘይት አይደለም ፋውስ ነው። ታዲያች የምታክል ዘይት ምን ሊያረግላት ነው? እስኪ 1000 ብር የሚሸጠው ምን ሊያረግላት ነው? 500 ብር የወር ደሞዝ ይዛ 1000 ብር ሄደ ያችን የምትገዛው ምንድን ነው እየገዛች ያለችው? አንፎጋገር ማለት ማውራት የማልፈልገውን ነገር አታውሩኝ። እየተሸጠ ያለው ፈውስ ነው። ፈውስ ነው፣ ትክክል ነው። በቃ ይህን እንድንተማመን ነው። ስደርስ እወጣለሁ። ጸጋና ሰላም ይዟላችሁ። አባረክልነሽ። ኦኬ ደስታ ወይ ኤርሚ፣ ሰላም ነው? ደህና ነኝ፣ ጌታ ይመስገን። ዘይቱ አለኝ ነው ያልከው? አዎ አለኝ። እንትን እንደ ዳጊ ንገረኝ፣ እንትን ቪዲዮ ምልክቱ ነው የምነካው? ቪዲዮ አነካት። ቪዲዮ ነካው ሴቭ የሚል ይመጣል ከታች።
سيف انت نو اونلي اوديو يو كان كونكت مي نو يو ويل كونكت يوزينج اوديو اونلي نو ميلو اندو هلا فيديو نا اسايه يا فيديو ملكت كلوز تدرغو نو مياسايو اوكي سنت نو فولور او تانستنيا نو 177 فيديو لا يفقد لي شي لا يتا ممكن نورو ايتوبيا نو نو كاتار كاتار اوكي لا يفقد لي شي لا كاتار ربا ለምን ብለው ነው የገዛው አንተ ስትገዛው ኖ ጀስት ኖርማሊ ፎር የተጻፈበት ነገር የተጻፈበት ነገር አለ እስቲ ነገር ምን ነው የተጻፈበት ጽሑፍ አለ ላው ነው እስቲ ነገር አለ ምን ይላል እስቲ ምን ይላል አንብብልኝ ያው ለካላ የሆነ ኪዩአር ኮድ የሚመስል ነገር አለው በጽሑፉ በኩል ማለት ነው ከዛ አኖይንቲንግ ኦይል ይላል እና ዛሬ የኔ ቀን ነው ይላል በትልቁ እና ከስር ደግሞ ምን ይላል ይሄ የተጸለየበት ዘይት በምትጠቀሙ ሁሉ ላይ በኢየሱስ ክርስቶስ ንጻ መውጣት ፈውስ ተአምራት በስራችሁ ፍሬያማነት እንዲሁም ጥሶ መውጣት ይሆናል አሜን ይላል እና Christ Army International dot church የኔ ሜሴንጀር የኔ ሜሴንጀር አለ እስቲ ቼክ ላድርገው ቆይ ልግባና እዚሁንና ሜሴንጀር ላይ ካለ ቼክ አድርገው ከዛ ፎቶ አንተ ትልክልኛለህ ይህን ጽሑፍ እፈልገዋለሁ ሚሻ አላችሁ እሺ ጀርሚ እሺ አዎ ጀርሚ አለን ጨርስና ሌሎችም ሰዎች ስላሉ ያው አንድ ገጠመኝ አለ ኤርሚ ማን ነው እየጮፋ ላይ እኔ በሆነ ሆቴል ላይ አሪፍ ነበርና የሆነ ኮንፈረንስ ነበራቸው በቦታ ላይ እና እኔ ሮም 5 አምስት ላይ ነው የነበርኩት እነሱ ለከስ ሰፋ ስለነር ሮም 6ን ለነሱ ተሰጥቷል ማለት ነው ከዛ በኋላ ኢቃ ይገባል እንዳለ ኢቃ ሲገባ እኔ እነሱ መሆኑን አላወቅኩም ነው ስድስት ካርቶን እንዲህ ሲገባ ያለው ትልልቅ ጠርሙስ እንትን ነው ዘይት ነው የመጣው እሱ ደግሞ ባዶ ብልቃጥ ይዞ ገብተው ሰዎች ሙሉ ኮንፈረንስ ሜዳ ላይ ነው የተደረገው ማታ ግን ወዳውኑ ሰው ጠብቋል ለጻሎት እኔ ክላሱ 5 ላይ ስለነበረ 6 ላይ እነሱ ነው ያሉት ወዳውኑ ምን ተደረገ ሰዎች የመጣው ብር ላይ ነው እዛ ያሉት እን ለነገ እንደገና ፓክ ያደረጉ ማለት ነው እኔ የሚጠብቁ ምንድነው በቀኑ ላይ ያው እኔ በጣም ደስ ብሎኝ ሮም 5 ነው አለሁት ሮም 6 እነሱ ናቸው በቃ እኔም ደስ ብሎኝ እንደው ለጻሎት በቃ ከነሱ ተሻምቼ ገባለሁ ይጸልያል ብዬ ሲሞክሩ ይሄ ነገር የለም ከዛ በኋላ ወዴት እንደገቡ እኔ እኮ በቃ ንፋስ ነው የመሰለኝ ሰዎች እኮ አይደሉም በእናት ጨርሻለሁ ኤርሚ ሜሴንጀር ልክልናል እሺ ይሄ የሚያሳየው ግን በቃ አሁን ስትነግሩን የገባኝ ነገር ሁሉም ሰው ልምድ አድርጎ ወስዶታል ማለት ነው አክሰፕት ተደርጓል ሁሉም ሰው ዘይት ምንም ችግር የለውም ብሎ ወስዷል ማለት ነው መግዛት መሸጥ ችግር የለም ተብሎ በየቦታው ተወስዷል ማለት ነው ስለዚህ ቸርች ይቸበቸባል ማለት ነው በደንብ ዘይት ይሸጣል መሸጫ ቦታ ሆኗል ቸርች ማለት ነው ካንዱ ወደ ሌላው ሁሉም ጋር ይሆን እና ያለው ማለት ነው እና በጣም የሚያሳዝን ነገር ነው ስለዚህ ማንንም ከልካ የለው ማለት ነው ስለዚህ ተቀባይነት አግኝቷል ማለት ነው ይሄ ነገር እና በጣም የሚያሳስብ ነገር ነው ናቲዬ ማለት ነው የሚለውን እስራኤል አንተ ኮረጀ ሆኖ አበዛህልኝ አመን እኮ ነው የምል ዘይቱ አፌ ነካኝ መሰለኝ ትንሽ አፈት ባድር አብራታቱ ላትከርምና የሆነ የለመደ አይ ማለት ነው ምልህ እኮ ነገር ይውኮ ስለ አንተን እኮ ይወራራሳል እንደናንተ ቤት እዛ እንዳለው እና ግን በጌታ በኢየሱስ ስም ወደኔ ይወረስ ግን እኔ በጣም ያሳስበኝ ነው በእውነት ነው ምላችሁ ቅዱሳን ቀሉ ቀልድ ነው ግን ይሄ በጣም ሲሪየስ ነገር ነውና ኦኬ ካሜራውን በደንብ ተረጋው ወንድማችን ደስታ ለካልኛል ግን ካሜራውን በደንብ ተረጋው ጽሁፉ መታየት አለበት ትልይ ኦኬ እሺ እንደዛ ታረጋ ይልክልሃል አጥብጭ ይልክልሃል ያ ኦኬ ካሜራውን እንዴት ነው ማዞር ያለብኝ ወንድሞቼ እናቶቼ
ያዞር ነበረ ግን አሁን እሺ ኦኬ ይታያችኋል። ይሄ ማለት ነው ግን በደንብ ጽሁፉን በደንብ አድርገው ወንድማችን፣ ጽሁፉ በደንብ መታየት አለበት። ካሜራም በደንብ ጥረገው፣ በደንብ ጥረገው። በደንብ ጥረገው። ራሱ ነው ያ ቅድም ወንድማችን ዳጊ ያሳየን ከካናዳ እቃዋ ራሷ ራሱ ናት። ኦኬ እሺ ናቲ ሶሪ ስላቋረጥኩ። አይ ምልህ በቃ ወደ ንግድ ከተገባ ምልህ እግዚአብሔር ቃል እንደማይል ሰው ሁሉ ያውቃል፣ ግን ቢደረግ ምን ችግር አለ ነው። አሁን ምልህ ከኦርቶዶክሶች ጋር ለምን እንከራከራለን? እነሱ እኮ ቢሆን ምን አለ ነው የሚሉት አይደል? መጽሐፉ ባይልም ቢደረግ ምን አለ? ምንድን ነው ችግሩ ነው። አሁን የሆነ ነገር ስጠይቃቸው ይህን ሰው እንጠይቀው። እሺ ታሜ፣ ታሜ ከየት ቤተ እምነት? ወይ ከየት ቤተ እምነት ነው? እኔ ፕሮቴስታንት። የት ቤተ ክርስቲያን? መሰረተ ክርስቶስ። የትኛው አጥቢያ? ዋናው እናት አጥቢያ ቢሾፍቱ። የመሰረተ ክርስቶስ ዋናው ቢሾፍቱ ነው ያለው? እኛ ጋማ እኔ ቢሾፍቱ ነው የምኖረው። እሺ እና ቻርች ማለት ነው። ሄድ ኦፊሱ ነው እዛ ያለው? ሄድ ኦፊስ እዛ ነው ያለው? ሄድ ኦፊሱ እንኳን ቢሽ አዲስ አበባ ነው። እሺ እና ቻርች ኦልሞስት መሀል አስገባኝ ስላልከኝ ነው ያስገባው። አዎ እንድታስገባኝ ስለፈልግ ነው። ኤርሚ አንተ ተሳስታ ጥያቄ የምጠይቀ አቤት ተሳስተህ አታውቅም? ተሳስቼ አውቃለሁ። በጣም ጥሩ። የሰው ልጅ የመሆን ትልቁ ሚስጥር ስህተት ነው ለሚባል እኛ ፍጹም ሰው ስላልሆነ ዘርፌ ግን አላውቅም። አዎ ያው ሰው በተማረበትና በተረዳበት በዚያው ልክ ነው የሚመላለሰው። አይ ዘርፌ ግን አላውቅም ነው ብዬ። ዘርፍ ላታውቅ ትችላለህ። አሁን ለምሳሌ ያክል ሐሰተኛ ነቢያቶች እንዳሉ 100% አምናለሁ። በተደጋጋሚ ያኔ በውስጥ መስመርም ጽፌልሃለሁ። ለምን የቤታችንን ነገር ምን ለማለት እሺ፣ የቤታችሁን ነገር እሺ። አይ ኦልሞስት ለአንተ ጽፌልሃለሁ፣ ስልክም አስቀምጬልሃለሁ። ብንችል ብናወራ እኔ ታናሹ ወንድምህን ብታይ ምን ብለህ ነው የጻፍክልኝ? ምንድን ነው በውስጥ መስመር የምናወራው? አይ ላወራ እፈልጋለሁ ወንድሜ። ያንተ ወንድም ተመስገን ነኝ። በዚሁ በራሱ በቲክቶክ በምን ጉዳይ ነው የምታወራኝ? ኦልሞስት አይ የቤታችንን ነገር አሁንም ብዙ ጊዜ ከእናንተ ጋር እና ኖርማል ከእናንተ ቲም ጋር እያነጋገረኝ ያለው የቤታችንን ነገር ለምን በውስጥ አንጨርስም? ኤርሚ ኦኬ፣ እነሱ በውስጥ ነው እየሰሩት ያሉት። ይሄ የእኛ ቤት ነገር አይደለም። ምን አለ መሰለህ ኤርሚዬ፣ አንተ የእዩ ጩፋን አገልግሎት ትደግፋለህ? እኮ ይሄን እኔ ዘይት ቸርቻሪ ነገር አይመቸኝ። ወጥ ልሰራ አይደለም ወይም እኔ ሼቭ አይደለው። እኔ ሼቭ ነህ አላልኩም፣ ተደግፈዋለሁ ያንን የዘይቱ ሽያጭ። እኔ ሼቭ አይደለሁም፣ ሼቭ ነው ዘይትና ጨውም ሊፈልግ የሚሄደው። የጠየቅኩህ መልስልኝ ወንድሜ። እኔ ሼቭ ነህ አላልኩም፣ የጠየቅኩህ መልስልኝ። የዘይቱን ሽያጭ ትደግፋለህ አትደግፍም? አሁን ከሽያጩ ላይ እንውጣና ዳይሬክተሪ ልደግፈው የምችለውን ነገር ከዚህ በኋላ አልጠይቀም። የዘይቱን ሽያጭ ትደግፋለህ አትደግፈውም? ያው ሰው በተማረበት አልሚመላለሰው እኔ በራሴ አይመቸኝም እንደ ራሴ። ኦኬ በቃ ካልተመቸህ ያለህባት መሰረተ ክርስቶስ ቤተ ክርስቲያን እዩ ጩፋን አገልግሎቱን ትቀበላለች? ሲጀምር በነቢያት አገልግሎት ኦፊሱን አትቀበልም ኤሚኬሲ። አዎ ስለዚህ አንተም የዘይቱን ሽያጭ አትቀበልም፣ ቢያንስ ነብይነቱን ብትቀበልም ማለት ነው። ነብይነቱን እቀበላለሁ ዘይቱን እግዚአብሔር በቀባው ላይ
ማን ምን ብሎ ነው የቀባው? እግዚአብሔር ማን ነው የተቀባ? አዲስ ኪዳን በጣም በጣም ጥሩ። እግዚአብሔርን የኢየሱስ ክርስቶስን የአዳኝነቱን እየሰበከ እያስተማረ ያለ ኖ ኖ የእግዚአብሔር ማን ሰው ነው የተቀባው? በመጀመሪያ አዲስ ኪዳን ላይ ማን ነው የተቀባው? አንተ አልተቀባህም አዲስ ኪዳን ላይ? ጽድቅ ጥርት ተብዬ ነው የተቀባሁት። እሺ፣ ስለዚህ አንተ የተቀባህ ነህ ማለት ነው። እኔ ያው እነሱም የተቀቡ ናቸው። ወዳጄ በአዲስ ኪዳን የእግዚአብሔር አዳኝነትና የእግዚአብሔርን እነሱም የተቀቡ ናቸው ወይ ነው በመቀባት ስም እንትና ማለት ብዙ እንዳናረግ። ድንገት እሱ ወንድ ተከበደ፣ ኤርሚዬ እሱ ወንድ ተከበደ። እነሱ የተቀቡ ናቸው አይደሉም? መልስልኝ ወንድሜ። ከኔ ጋር አሁን በኋላ ላይ በዜኒት ነው ወይ በወይራ ዘይት ነው ወይ ምናምን የሚባል ጥያቄ የተቀቡ ናቸው የተቀቡ አይደሉም? የእግዚአብሔር አገልጋይ ነው። ስለ ክርስቶስ ይሰብክ ሰምተህ አታውቅም? ኤርሚ እዩ ጩፋን አስወጥቻለሁ። ከዚህ በኋላ እዚህ ፔጅ ላይ ገስት ብትልክ ብሎክ ነው ማድረግ። ለምን? ስርዓት ጠብቀህ እንኳን ተደማምጠህ የማታወራ ሰው ነው። ደግመህ ብትልክ ገስት ላይ ባይህ ብሎክ ነው ማድረግ። መስማት ግን ትችላለህ። እታች ሆነህ መስማት ትችላለህ። ገስት ግን እልካለሁ ብለህ ብትል ብሎክ ነው ማድረግ። ምክንያቱም ለተጠየቀው ጥያቄ እንኳን ቀጥታ መልስ የማትመልስ ሰው ነው። እሺ፣ እንዳላይ ገስት ላይ ብራዘር፣ ቅጣቴ በጣም ጠንካራ ነው። ደስታ ወንድማችን ቴንኪው። ጸጋው ጥያቄ አለ ብለህ ስትል ነበረ፣ ለሌሎች እድል እንድንሰጥ ወንድሜ ደስታው። ተባረክልኝ። እሺ፣ አውርደኝ። እንዲ ቪዲዮ ገብቼ ስለማላቅ እንዴት እንደማወርዳሳለ ጋብዛል። ችግር የለም አወርዳለሁ። ጸጋው ምንድን ነው ጥያቄ ወንድማችን? እንትን ነበር እኔ የገባሁት ገስት የጠየቅኩ በአርሱ ላይ ነበር። ኤርሚ እንደምታየው ከፌስቡክ ጀምሮ ብዙ እከታተልሃለሁ፣ ግን ትንሽ ቲክቶክ ላይ ጥያቄ ምናልባት በአንተ እውቀት ልክ ሁሉን ሰው ማየት ትንሽ ይከብዳል እና ህዝቡ እየተደነጋገረ ነው። ምናልባት አንተ ቤት ሊገቡ የሚችሉ ፊት ላይ የሚቀርቡ አገልጋዮች አንዳንዶች የጸጋ ስጦታ የለም ብለው በድፍረት እየተናገሩ ነው። ምናልባት ይህንን ከአንተ እነሱ ሚናቸውን ለይቻለሁ። እኔ ሚናዬ ለይቻለሁ፣ ሚና ለይቻለሁ፣ ሚና ለይቻለሁ። በግልጽ አማርኛ ሐዋርያት የለም። ኖ ኖ ኖ፣ ከዚህ በፊትም ተናግሬያለሁ ወንድሜ። ጸግሽ ይኸውልህ፣ ጸጋው ከዚህ በፊትም ተናግሬያለሁኝ አሁን በፊትም ከአሁንም ተናግሬያለሁ፣ ለወደፊትም እናገራለሁ። በጸጋ ስጦታ ላይ በልሳን የጸጋ ስጦታ አሁን አይሰራም ብሎ ከሚል ሰው ጋራ ዳግም በፔጄ ላይ አይታይምም አልታይምም። እንደማ አይነት ተባለ እንደ አማንሻሎም አይነት ወንድም ማለት ነው። እየወደድነው ትክክል ስላይደለ የሚናገራቸው ነገሮች ትክክል ስላይደለ በጸጋ ስጦታ ዙሪያ በፍጹም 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 ሚና ለይቻለሁኝ። በቃ ነጩ ነጭ ብዬ የምናገር ሰው ነው። ምንድን ነው ኤርሚዬ፣ የኤርሚያስም ሆነ የወንድሞች በጣም የምንወድ ድጋሚ ጌታን እስከ መቀበል ያደረሳችሁን ሰዎች ናችሁ። ጌታ ኢየሱስ ይባርካችሁ። በእናንተ የሚሰራውን እያቀለልኩ አይደለም፣ ምናልባት የጠራሁንም ወንድሜንም ከመተቸት አንግል ሳይሆን፣ ነገር ግን የኤርሚያስም ሆነ የወንድሞች አንደበት በነአማን ላይ አይሰራም እስከ መባል ደረጃ ነው የሚደርሰው እና ይሄ መለየት አለበት። ሁለተኛ ግን አሁን ከተነሳው ሀሳብ ጋር ይህን ልጠይቅ ነበር የገባሁት። ከዘይቱ ጋር ግን ምናልባት ግን አንድ ጥያቄ እስቲ ልጠይቅ። ሽያጩ ላይ ነው ችግሩ ወይስ በዘይቱ አገልግሎት ጸጋው አይሰራም? ይህን ለማለት የፈለግኩት ኤርሚ ለምን መሰለህ፣ ምናልባት እኔ ያለሁበት ከተማ ላይ እያንዳንዱ ቸርች በአሁን ባለው ሁኔታ ላይ ዘይት፣ የጸሎት ዘይት ብለው ይሰጣሉ። በነፃ ነው የሚሰጡት። እያንዳንዱ ምዕመን ቤት ዘይት አለ። ልዩነቱ የተሸጠና ያልተሸጠ ነው። አሁን እኔ ጥያቄ ምንድን ነው፣ በዘይቱ አገልግሎት ይሰራል ወይ? አሁን ገንዘቡ ላይ ነው ማለት አሁን ቤቱ ሊመታው የፈለገው ወይስ ራሱ ጸጋው በዘይቱ አይሰራም ነው? ምናልባት ኤርሚ ሀሳቤን ካገኘው ብሪፍ እንድታደርግ እፈልጋለሁ። ከታች ያለው ምዕመን እየተደነጋገረ ነው። ኤርሚ በጣም ደግሞ ጥያቄ ደግሞ ስ
ናቲ ቅድም ተናግረህበት ነበር። ናትሻ ትመልስለታለህ። ይሄን ቅድም አውርተውን መልሰው ነበርበት ጉዳይ ላይ የያዕቆብን መልስ። እኔ ለማለት የፈለግኩት ምናልባት አሁን እዩ ቸርች አልሄድኩም፣ ምናልባት ከዘይቱ ጋር የራሴ ግንዛቤ ሊኖረኝ ይችላል። መሸጥ አለበት የሚል እምነት የለኝም። ሌሎች አገልግሎቶቹን ግን እደግፋለሁ። እውነት ለመናገር እኔ በቴሌቪዥን ነው የማውቀው፣ ሲሰብክ አውቃለሁ። ጌታ ኢየሱስ ይባርከው ማለት በዛ ደረጃ አልተቸውም። ግን በዘይቱ ላይ ጥያቄ ያለኝ እውነት ለመናገር ከእናንተ ጋር ምስ